ሰላም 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 ውድ አድማጮቻችን፣ ይህ አዋሽ ወቅታዊ ከአዋሽ ኤፍኤም 90.7 ኤፍኤም ዘወትር አርብ ከ4 እስከ 6 ሰዓት የሚቀርብላችሁ ፕሮግራም አሁን ተጀመረ። በዝግጅቱ መሐመድ ሲራጅና እኔ ታምራት ካሳሁን፣ በቴክኒኩ አብርሃም ሰብሰብ ያለ ቴክኒካል ኢንጂነራችን። እንግዲህ ዛሬ በአዋሽ ወቅታዊ ጉዳያችን ስለ ተስፋ እናወራለን። ተስፋ ምንድን ነው የሚለው፣ በእርግጥ ዛሬ እንደ ሀገር እንደ መንግስት የአገልግሎት ቀን ነው። እሱንም አያይዘን እናወረዋለን። በተጨማሪም ደግሞ አንድ ታላቅ ሰው እንዘክራለን። ከዛ በፊት ግን ማሚ አለናለን እንደምናላችሁ የተከበራችሁ አድማጮቻችን፣ በያላችሁበት ሰላማችሁ ይብዛ። ዛሬ ጥሩ ነገር ሁሉ የምንሰራበት ጥሩ ነገር ወደ እኛ የሚመጣበት ቀን እንዲሆን ልባዊ ምኞታችን ነው። በተለያዩ ቦታዎች ላይ አንዳንድ ጊዜ ህይወት ሳይሞላ ሲቀር ተስፋ የቆረጡ ሰዎች ይኖራሉ እና እናንተ ላይ እንዲደረግ ማትፈልጉትን ነገር ሌላ ሰው ላይ አታድርጉ። በነገራችን ላይ በምድር በህይወት መኖር ብቻ ሳይሆን በምድር ራስንም ማጥፋት የተከለከለ ነው አይደል? ትላንት ከትላንት በስቲያም እንደዚሁ አንድ ታስታውስ ከነበረ በአዋሽ ስፔሻላችን ላይ አንድ ወዳጃችን ገመድ ይዤ እየሄድኩ ነበረ፣ ነገር ግን እናንተ ስትናገሩ የነበረው ነገር ወደ ህይወት እንድመለስ አድርጎኛል እና ምስጋና እናደርሳለሁ ብሎ ትላንት ረዘም ያለ ሰዓት ከእሱ ጋር እያወጋን ነበር። ቪዲዮ ሬደስ መጥቶ በጣም ደስ የሚል ጊዜ ነበረኝ። በህይወት ውስጥ እንግዲህ አገልግሎት የሚለውን ነገር ዛሬ በደንብ ስናነሳ በአገልግሎት ልታገኛቸው ከምችላቸው ፍሬዎች መካከል አንዱ የሰዎችን ህይወት ማዳን ነው። የተፈጠርከው በምክንያት ነው። የተፈጠርከው በአላማ ነው። የተፈጠርከው በራእይ ነው። ይሄ አላማ፣ ራእይ ምናምን የምትላቸው ነገሮች በሙሉ ደግሞ ፍሬያቸው ይሄ ነው፣ ሌሎችን ሰዎች ማዳን ማለት ነው። ዓለም ለሁላችንም ትበቃለች ይላሉ አይደል? ነገር ግን ልባችን ጠባብ የእኛ ልብ ጠባም። ለዛ ነው የምንቸገረው። ቂም፣ ተንኮል፣ ክፋት፣ ሐሜት የመሳሰሉ ይሄ ወንድማዊና እህታዊ ጥላቻዎች ልባችንን ያጠቡታል። ከጊዜ ወደ ጊዜ ይሄ ልባችን እየጠበበ ሲመጣ በሰዎች ላይ ለእኔ ብቻ ብለን እንቆማለን ማለት ነው። በእያንዳንዱ ነገር ላይ ለእኔ ብለን እንቆማለን። ነገር ግን በተቃራኒው ፍቅር፣ ሰላም፣ ይቅርታ፣ ትዕግስት፣ የዋህነት፣ ቸርነት፣ ለጋስነት ስናደርግ በተቃራኒው ደግሞ ምን ትሆናለህ? ኢንስፓየር የሆንክ ልብ እየሰፋ ይመጣል ማለት ነው። የዛኔ ዓለም ለሁላችን ትበቃለች ትላለህ። አሁን ይሄ በየመንደሩ በየጎጡ ምናምን የተከፋፈለውን ትተውና ዓለም ለሁላችን ትበቃለች የሚል ልበሰፊ ትሆናለህ። የተወሰነውን ሰው ወዶ ሌላውን የሚጠላ ነፍስ አይኖርም። የኔ ብቻ ይሄ የኔ ብሔር ነው ልክ የኔ እንትን ነው የኔ ቡድን ነው የኔ ሃይማኖት ተከታይ ነው ወደሚል አስተሳሰብ እንድትመጣ አድርግ። ባለፈው አንስተናል አይደለ? አንዳንድ ሰዎች ለሃይማኖቱ ጋርድ ይቆሙ ይመስላቸዋል። ጋርድ ይሆኑ። ለምሳሌ እስልምና ተነካ ሲባል ግር ብሎ እንደ ግሪሳም ይወጣል። እስልምናውን ሳይጠብቅ የራሱን እስልምና ፐርሰናሊ ማለት እምነት ግለሰቡን ስለሚያድርግ ክርስትና ተነካ ቤተ ክርስቲያን ተቃጠለ ሲባል ግር ብሎ እንደ ግሪሳ ይወጣል። መጀመሪያ አንተ ዳን። ተቋም ለማዳን ከመሮጡ በፊት አንተ ዳን። አንተ ሳድን እንዴት ተቋም ላይ ትሮጣለህ ሀቢቢ? ሶ ይሄ የሰው ስጠት የሰዎችን ስተት የሰዎችን ህጸጽ እየቆጠርክ ከተቸገርክ ፍትህ ፍትህ ማለት ትጀምራለህ። የፍትህ እንትኑ አንተ ራስህ ሆነ ማለት ነው። ፍትህ የሚያዛባው አንተ ራስህ ሆነ። ቀጥል ሀሳብ። እንደው አምስት ጥያቄዎች አሉ አይደለ? ታግዘኛለህ ከረሳኋቸው። መጀመሪያ እኔ ማን ነኝ በል። እኔ ማን ነኝ? ሁ አም አይ። ቀጥሎ ኬት መጣሁ? እኔ ኬት ነው የመጣሁት? ሶስተኛው አሁን ምን እየሰራሁ ነው? ምን እያረግኩ ነው? እኔ ምንድን ነው ማድረግ ያለብኝ? ከዛ አራተኛው የኔ አስተዋጽኦ ምንድን ነው? ማለት ምንድን ነው እየሰራሁት? ከእንደገና የኔ አስተዋጽኦስ ምንድን ነው ማድርገው የሚለውን ነው። እና መጨረሻኛው ላይ ወዴት ነው የሚሄደው? ዴስቲኒስ መጨረሻው የቱ ጋር ነው? እነዚህን ጥያቄዎች መመለስ ከቻልክ የነፈሰው ሁሉ አይወስድም። ተስፋን ቅድም እንዳልከው ነው፣ ግር ብለ መስጊድ ተቃጠለ፣ ቤተክርስቲያን ተቃጠለ ብለው አትራፊ ነጋዴዎች አይነግዱብም። ለምን ለፍትህ
እኔ አንተ እንግዲህ ሙስሊም ነህ እስልምና ነው አይደለ? እኔ ማን ነኝ ብለህ ስትል ወዴት ነው የምትሄደው? ቁርአን ነው የምትሄደው? አዎ ወደ አላህ ትሄዳ። አዎ ቁርአን ወደ ያው አላህ ነው የምታቀበል በሰጠ ቅዱስ ቃሉ ነው። አዎ እኔ ክርስቲያን ነኝ አይደል? ወዴት ነው የምሄደው? እኔ ማን ነኝ ብዬ ስጠይቅ መጽሐፍ ቅዱስ ነው የምጠይቀው። ይነግረኛል ይነግረናል አይደል? ከዛ ከየት መጣን? አይ እኔ ከእንትና የሚባል ብሔረሰብ ከእንትና የሚባል ሀገር ምናምን አይለኝም። የሚነግረኝ እንቅጩን ነው አይደለ? ከዛስ ምንድን ነው መስራት ያለብኝ? ብቻ ወደ እነዚህን ጥያቄዎች ስትመልስ ከዛ በኋላ ምክንያታዊ ሰው ትሆናለ ማለት ነው። ለራስ ሰልቅ ትላንትና ከአዩ ጋም እያወራን ነበር። መጀመሪያ ለራስ ሰላምን ታመጣለ፣ የተረጋጋ ሰው ትሆናለ። ከዛ በኋላ በጎነትን ማድረግ ትችላለ፣ ታማኝ ትሆናለ፣ ተስፋ ይኖራል። ከዛ በኋላ ተስፋ ሲኖር በጎ አገልጋይ ትሆናለህ ማለት ነው። ማለት እንደው ነካ ነካ እያረኩልህ ነው ሀሳቦቹን። እና የመጨረሻ በጎ አገልጋይ የምትሆነው መጀመሪያ እኔ ማነኝ እነዚህን አምስቱን ጥያቄዎች ስጠይቅ ነው የምታገለግለው እንጂ አንዳንዱ እንዳልከው ነው ለፈጣሪ እኮ በጣም እንትን ጋርድ የሚሆን በቃ ፈጣሪ ምንም አቅም እንደሌለው ሆኖ እሱ በቃ ለፈጣሪ ትልቅ እንትን ሆኖ ታገኘዋለህ። እና ልክ ነው። አይ ሁሌ እንደምንለው የተከበራችሁ አድማጮች እናንተ ላይ እንዲደረግ ማትፈልጉትን ነገር ሌሎች ላይ አታድርጉ ብለን የምንለው በምክንያት ነው። አንድ ነገር አድርጉ። ለደቂቃዎች ዝም ብላችሁ አይናችሁን ጨፍኑ። ከዛ የራሳችሁን ስህተት ቁጠሩ። ቁጠሩ ስህተታችሁ። ያን ጊዜ የሰውን በደል መቁጠር ታቆማላችሁ። የራሳችሁ የሰራችሁትን ስህተት አይናችሁን ጨፍናችሁ በተመስጦ መቁጠር ስትጀምሩ ሰዎች ላይ ጣት መጠቆም ታቆማላችሁ። ማንም በምድር ላይ ጻድቅ እንደሌለ ይገባችኋል። ፈራጅ መሆን እንደማትችሉም ትረዳላችሁ። ያኔ ዓለም ለሁላችን ትበቃለች ብላችሁ ልባችሁ ይሰፋል። ትልቁ ችግራችን ለመተቸት፣ የሰዎችን ስህተት ለመቁጠር፣ ሰዎች ላይ ጣት ለመቀሰር የሚደርሰን የለም። በቀደም እያነሳን ነበረ ጣቢያችን ላይ የተገኘ ደካማ ጎን ጠንካራ ጎን ብለን ስንል ስህተትን መንገር በጣም ቀላል ነው እያሉ ነበር አለ አድማጮች። ልክ ነው። የሰዎችን ስህተት መንገር በጣም ቀላል ነው። አዝባክ ምንድን ነው ያለው? ከዚህ ስህተት ጀርባ ያለው ምንድን ነው? ለዚህ ነው ለደቂቃዎች አይናችሁን ጨፍናችሁ የራሳችሁን ስህተት መቁጠር ጀምሩ። ያኔ ሰው ላይ ማላከክ ታቆማላችሁ። በአገልግሎት ቀን ይህንን ሐሳብ የምናነሳው ሁሉም አገልጋይ ነው አይደል? ሸሆም ቄሱም አገልጋይ በየቢሮ ተቀጠረ የሚባለው የተማረው መምህሩ ኤቭሪባዲ አገልጋይ ነው። በትራንስፖርት ላይ ያለው አገልጋይ ነው። አገልጋይ ካለ ደግሞ ተገልጋይ አለ። እውነት እያገለገልን ነው ወይ? እውነት በፍቅር እያገለገልን ነው ወይ? እውነት በፈገግታ እያገለገልን ነው ወይ? እውነት በሰላም እያገለገልን ነው ወይ? ወይስ እኛ ራሱ በተገልጋዩ ላይ ተገልጋይ ሆነን ያለ ነው? ገላጋይ ያጣ ተገልጋይ ማለት ነው። አሁን የአገልግሎት ሴክተሩ ተገልጋይ ገላጋይ ያጣ አገልግሎት ነው የምታገኘው። ኤቭሪዌር ስትሄድ በተሰጠ ሰዓት መንግስት፣ ህዝብ ባዋጣው እኔ እናንተ በምንከፍለው ታክስ የምትከፍላቸው ትልልቅ ሹማምንቶች ጀምሮ እስከታች ድረስ ያለው ባለሙያ የአገልጋይነት ክፍያ ይከፈላሉ። የወር ደመወዝተኛ ይሆናል ማለት ቅጥረኛ ነው አይደለ? ስለዚህ የምንሰራውን ስራ ወደንስ ነው ወይ እየሰራን ያለ ነው? በደግነት ነው ወይ እየሰራ ነው ያለን? በትራንስፖርት ላይ ያላችሁ ሰዎች በዚህ ሁለት ቀን ውስጥ አንደዋይ ደውሉልን ነበር አለ የአገልግሎት ቀንን አስመልክተን ለሰላሳ ደቂቃም ቢሆን አቶ አያሌው ከአውቶቡስ ሰራ። አዎ ለሰላሳ ደቂቃም ቢሆን የአገልግሎት ቀንን አስመልክተን ባለ የታክሲ ሹፌሮች አገልግሎት እንሰጣለን የተገልጋዩን ማህበረሰብ እናከብራለን ነው ያለው። ታውቃለህ፣ በሌላው ዓለም አንድ ጥናት እያነበብኩ ነበረ። በሌላው ዓለም
service is important. በጣም በሚገርም መልኩ ማለት ለኮምፒቲሽን በጣም ወሳኙ ነገር አገልግሎት ነው። ለምሳሌ አንድ ልብስ አዘዝኩት ላለች እሺ፣ አንድ ልብስ አዘዝኩና ያ ያዘዝኩት ልብስ በቃ አይሆነኝም አልኩ አለች። አረ ምን ችግር አለ? ሌላ አንልክ ይሄም ለግረ በኦንላይን ነው። አዎ በኦንላይን አዛኩ ገብቶኛል። ከዛ አረ ምን ችግር አለ? እሱ ለሌላ ሰው ሰጫለሽ ሌላ አንልክልሻለን ይሏታል። አንድ ልብስ አዛ ሶስት ልብስ መጣላል። ለዚህ ነው አገልግሎት ሴክተሩ ላይ ይሄ አንድ አሁን ነው እዚህ መሳም በላበት ቤት አለ። በጣም ነው ኢንስፓየር መታረገኝ። እየበላ ምንድነው ይሆነው መታጥቀምሳለች። የጎደለ ነገር አለ? ያልጣፈጣችሁ ነገር አለ? ምን ልጨምር? አመጣ ትጨምራለች፣ እንጀራ ትጨምራለች፣ ወጥ ትጨምራለች። ድሮ እዚ ሜክሲኮ ጋር አንድ ቤት ነበረ። ጀስት ሁሉም በተለይ ዚ ኢቢሲ ሚሰራ ጋዜጠኛ በሙሉ ተሰብስቦ እናት ጓዳ ይባላል። አ ሸበሌ ጀርባ አ እዛ ትሄዳለ ሁሉም ተሰብስቦ ምንም ማልቅማ አንድ ምግብ ታዝና በላይ ባናት ባናቱ ይጨምራል በልተ ጠግበት ወጣል። ሰርቪስ ማለት እንደዚህ ነው። አገልግሎት ማለት እንደዚህ ነው። በእያንዳንዱ ሴክተር ላይ ለምሳሌ ግብር ልትከፍል ሄደ ጥምብርኩስን ያወጣል ያደናብራል። ግብር ልትከፍል የነበርክ ሰውዬ ምን ትሆናል? ሌባ ትሆናል፣ አጭበርባሪ ትሆናል። አገር እንደዚህ ነው አቢዩዝም ይደረገው። ባንክ ላይ ሄደ ገንዘብ ሴቭ ማረክ በጣም አሪፍ ነገር ነው። ቁጠባችሁን አሳድጉ እንላለን። ልትቆጥብ ሄደ ይመጻደቅባል የራስን ገንዘብ። ከዛ መቆጠብ ታቆምና ቤት ታስቀምጣለህ ማለት ከዛ ተመጀርጣል። መልክ ይያዩ አገልግሎት የሚሰጡ ተቋማቶች አሉ። አለባበስን ይያዩ መልክን ይያዩ። ለምሳሌ ምንም አድሎ ማታይበት የሜትር ታክሲ አሽከርካሪዎች ትደውላለህ ትሳፈራለህ ቤት ያደርሳል ገንዘብን ከፍለ ተወርዳል። መልክን አለባበስን ሊያይላ ይችላል። አህ ስለደውልክ ደውላል አገልግሎትን ታገኛለህ። አንዳንድ ቦታ ላይ ሰርቪስ የምትሰጡ ሰዎች ቀድም ብያቸዋለሁ ልባችሁ እየጠበበ ነው። ልባችሁ ሲጠብ የሰው መልክታ ያላችሁ፣ ልባችሁ ሲጠብ ቋንቋታ ያላችሁ፣ ልባችሁ ሲጠብ ዘርታ ያላችሁ፣ ልባችሁ ሲጠብ ቡድንታ ያላችሁ፣ ልባችሁ ሲጠብ የሰዎችን አለባበስ መልክታ ያላችሁ፣ ልባችሁ ሲሰፋ በአገልግሎት ሴክተሩ ላይ አድ የምታደርጉት ፊውቸር ይኖራል። ኮምፒታንት እንኳን አይደለንም እኮ እኛ ተወዳዳሪ እንኳን አይደለን። የላፍቶ ክፍለ ከተማ ከቅርቆስ ክፍለ ከተማ በምን ይለያል ብለብት ፊውቸር እንኳን የላቸውም። በሪፖርት ነው የሚለያዩት በቁጥር ጫወታ ማለት ነው። አይ ግን በማስመረርስ ኦኬ እሱማ ቢለካ ጥሩ ነበር። ህዝብ በማማረር ቢለካ አንተ ነህ ዘራ። እቺ አሪፍ ነገር ናት። አዲስ አበባ ከተማ አስተዳደር ካቢኔ መገምገም ካለባችሁ ህዝብ ያማረሩ ብላችሁ ብትገመግሙ ቱ አክስ ሌላው ጋር የማማረር ፐርሰንቱ ሊቀንስ የሚችልበት ደግሞ አገልግሎት ሰጪ ጋር እንሄዳለን። ኤኒዌይስ በነገራችን ላይ ዛሬ አዲስ አበባ መስተዳደር የህዝብ ትራንስፖርት አገልግሎት በነጻ ከ12 ሰዓት እስከ 3 ሰዓት የሚል ዜና አንብብ ያለው ግን እኔ ስመጣ አገልግሎቱን ለማግኘት 12 ሰዓት ተነስቼ ነው ወጣው። ከ12 ሰዓት እስከ 3 ሰዓት ባለው እሺ እኔ ቢሮ 4 ሰዓት መምጣት ከፈለኩ እትችላል። እስከ 3 ሰዓት ባለው ሙሉ ቀን ማለት ነው የነጻ እስከ ምሽት 3 ሰዓት እንደዛ በላ። አዎ እንደዛ ብዬ ገባሁል ባስ ላይ በታክሲ ነበር መጣው። ባስ ላይ ገባሁና የተወሰነ ከሄድኩ በኋላ ትኬት ይዛችኋል ተባለ። ከአጎና ፒያሳ ስቴዲየም የሚል ነው እና ከአጎና ጎተራ ኮንዶሚኒየም ፊት ለፊት ጋር ነበር። በነጻ ነው ብለህ ባስ ላይ ገባ? ምንድን ነው ስላቸው ባስ ነው አሉኝ። ታክሲ ሲጠፋ አሁን የፐብሊክን የሸገር አልጠየቅኩም ግን ባስ ነው የዘመናዊ ባስ ነጻ ነው ብዬ ግን እኔ ላይ ስለገጠመኝ ነው አላውቅም። ግን ያንም ማታ ያንን ዜና አይቼ ነበር። እሺ ልትነግሩን ትችላላችሁ ተከብራችሁ አድማጮቻችን እናንተም ጋር
እንደዚህ ነገጠምን ካላችሁ ማለት በነፃ ነው ብላችሁ መሳፈር የለባችሁ ቦታ ተሳፍራችሁም ከሆነ ራቅ ያለ ስፍራ አንዳንድ ጊዜ ገብቷል። ማታ አንድ እንትን እየጻፍኩ ነበር አንድ አርቲክል እየጻፍኩ ነበር በኋላ ላይ ዳድማጆቻችን እናካፍላችኋለን። ባገልግሎት ውስጥ ደግነት አለ፣ ባገልግሎት ውስጥ ፍቅር አለ፣ ባገልግሎት ውስጥ ሰላም አለ፣ ባገልግሎት ውስጥ በጣም ብዙ በረከቶች አሉና ስለሱም በደንብ እንነግራችኋለን። የተከበራችሁ አድማጮቻችን ከወቅታዊ ጉዳይ ጋር አብራችኋላችሁ ታምራት መሐመድና አብርሃም ሰብስቤ በጋራ ሆነን አለን። እናንተን እያስተናገድን ሳንደክም ሳንፎርሽ ደስታችንን ደግነታችንን አብሮነታችንን እናጋባባችኋለን። አገልግሎት የሚሰጡ አካላቶች በተገቢው መንገድ ያገለግሉ ሲመጡ ባይዘዌ በጣም የሰዎችን ደስታ ሰርቪስ ስታደርግ ማለት ነው የሰዎችን ደስታ እያየህ ስትመጣ እድሜ ይጨምራል ይላሉ፣ በረከትም ይጨምራል ይላሉና አገልግሎት ላይ ሰፊ ስራ መስራት መቻል አለብን። ክላሲካል ያ የሆነ ተስ ደስ የሚል ባጆዌ ጧት ላይ በጧት መነሳት ለለመደ ሰው ጧት ላይ ተነስተ በርን ስከፍት ወጋገን ይገባል አይደል? አዎ ወደ ቤት ብርሃን ይገባል። እና ቤት ላይ በጧት ቡና ሲፈላ ተረጋግተው ለሚወጡ ሰዎች ማለት ነው ማልደው ለሚ አንዳንድ እህቶች በጣም ያሳዝኑኛል። ጧት ይነሳሉ ኢሚዲየትሊ በቃ ቶሎ ብለው ለባላቸው የሚሆን ነገር ቶሎ ይሰራሉ፣ ለልጆቻቸው ቶሎ የሚሆን ነገር ይሰሩና በቃ ችኩል ብለው ወደ ስራ ይመጣሉ፣ ችኩል ብለው ወደ ቤት ይገባሉ። እና እረፍት የላቸው። ለዚህ በጣም የሚያገለግለው ፕሮግራም ድሞ ሆኖ ነው። ምንድነው መሰራው ብለ በጥሩ ሁኔታ ማስተካከል ከቻልክ በዛ ላይ ደግሞ ባለም ተነስተው የሚያግዝበት አንተ ቡና ስታፈላ እሱ ተነስተው አልጋም ያነጥፍ ልጅም ያለብስ ዳይፐርም ይቀይር ባል ሲሆን ቤቱ ራሱ በጣም ደስ ይላል አይደል? የሆነ ጥሩ መንፈስ ይኖራል። የመተጋገዝ መንፈስ በነገራችን ላይ እንደ ሀገርም እኮ ነው ይሄ። አሁን ወንድና ሴት ምናም ብሎ አሁን ሰው ከትዳር ጋር ምናም ብቻ ያያይዘዋል። እንደ ሀገር የመተጋገዝ መንፈስ የለም። ይሄ የማደናቀፍ ባለፈው አንስቼልሃለሁ። በጣም ጥሩ የሚያገለግል በጣም ጥሩ የሚሰራ በጣም ጎበዝ የሆነ ሰው አለቃ ካለ ቶሎ ብሎ ከአካባቢው እንዲርቅ ነው የሚያደርገው። በቃ ቶሎ ደብዳቤ ይጽፍበታል፣ ቶሎ ከአካባቢው እንዲርቅለት። ምክንያቱም በሱ አቺቭመንት አንዳንዶቹ በአንተ አቺቭመንት የሚመሰገኑዋል። አንድ ጊዜ አንድ ሌላ ናስር የተባለች ጓደኛ አለችኝ እና እነሱ ይሰራሉ እና ስራውን የሚገመግቡት እና አባይ ፀሐዬ ምናምን እየመጡ ነው ቦርድ ነበሩ ይዛል እና መጥተው ይገመግማሉ። ሲገመገም የሰሩት ልጆች እነሱ ናቸው። ልክ እኛ ሀገር ህንፃ ሰርተ ሪቫን እንደሚቆርጡት ባለስልጣኖች ማለት ሱፍ ለብሶ ይመጣሉ። አንተ ፈክተ ምናምን በሰራኸው ህንፃ ለፍተ ባመጣኸው ህንፃ ላይ እነሱ ሱፍ ለብሰው መጥተው ሪቫን ይቆርጣሉ። እና እዛው ያችንም ይንተርኳት እቺ ሳይማር ያስተማረናል አለ ይንተርኳት ተረክ ማለት እሷን ይጀምራሉ። እና ስፒች ይዘው ይመጣሉ። እርግጥ ነው እነሱ መስራት ላይ ተጠበቅባቸው ይችላል ይሆናል። በዛው ሁኔታ ግን አንዳንድ ጊዜ እንደዚህ ያሉ ሰዎችን ከአካባቢያቸው የሚያርቁ ሰዎች አሉ። ጥሩም ያገለግሉ ሰውነት የገባቸው ሰው የሚሸቱ ሰዎች አካባቢ ላይ እንዲሰሩ አይፈቀድም። ይሄ እንደ ሀገርም እንደ ባልና ሚስት ብቻ አይደለም። እንደ ሀገርም በጣም የወረድንበት ነገር ነውና ለዛ ነው ወደ ልቦናችን ስንመለስ ልባችን እንዲሰፋ ስንፈልግ ቀድም ያልናቸውን ስፓይሶች አለ። አንድ ወጥ ስሰራ ጨው የሌለው ወጥ ከእንትን ውጪ ከምንድን ነው ዲያቤትስ ነው እሱ እንትን ማይበላው ጨው ማይበላው ጨው ሱካር ምናምን ማይበሉ ሰዎች አሉ አይደል? እንደውም እነሱም እኮ አርቲፊሻል ጨው አላቸው። አዎ ግን ስፓይስ ምን ነው የሆነ ነገር እንዲጣፍጥ የምታደርገው ቅመም ይጨመርበታል። አዎ አይደል? ህይወቱ ውስጥ
ከመጨመራቸው ቅመሞች መካከል አንዱ ፍቅር ነው። ሌላው ሰላም ነው። ሌላው አብሮነት ነው። ይሄ ልብን ያሰፋል ይያልኩ። ትክክል። ልባችንን የሚያጠቡት ክፋት፣ ተንኮል፣ ምቀኝነት፣ መክፋት፣ እኔ ብቻ ማለት፣ ስግብግብነት እነዚህ ሁሉ ልብን ያጠቡታል። ልብ የጠበበ ጊዜ ሰው በአምሮ ማሰብ ያቆማል ይላሉ። በምን ይጀምራል? በልብ ማሰብ ይጀምራል። ሰው በልቡ ማሰብ የጀመረ ጊዜ ያበቃለት ነው። አይደለም ተገለበት ኮንጂ ልባዊነት እንደውም አሪፍ ነው። አይደለም አዲስ ሪሰርች ነው የምነግርህ እኮ አዲስ ሪሰርች ነው። አይ እኔ ደግሞ ማስብ ማቀው አይምሮክ ነው። አይምሮክ ታካለ አይምሮ እንደውም አትመነው ይባላል። ለምሳሌ አይምሮ በጣም በስሜት ውስጥ ስሜታዊ ነው። በቅስበት በቅስበት ይላ ልብ ግን ቀደም እንዳልከው ነው። አይኔን ጨፈነክ ጆሮውን ምንም ዘጋክተ ግን ስትሰማው ይሄ አላረ ልባዊ። በርግጥ ብዙ አይነት ልባዊነት ኩላሊት ምናምን የሚሉት ነገሮች አሉ። በፍልስፍና አስተሳሰብ ውስጥ ትንሽ ጠንከር ያሉ እንትኖች አሉት። ግን ልብህ ውስጥ ነፍስ የምታወራ ይሄ ውስጥ የምታወራው ነገር ግን ልባዊነት ነው። ልባዊነት እንደውም አይዋሽም ነው የሚባለው። አእምሮ ግን የተለያየ በማየት በመስማት ይሄ ዝብርቅርቅ ስሜቶች የሚዘበራረቅ ነው፣ ሀሳቡ የሚቀያየር ነው። እና በአእምሮ እንደውም በአእምሮ አሁን መንፈሳዊ ሰዎች በአእምሮ አትሁን ይለዋል። በልባዊነት በመንፈስ በነፍስ ውስጥ ተመሰጥ ይለዋል። እና ያንን ነው የማውቀው። ልብህማ እንትናይ አድማጮች በየትኛው ነው እያሰባችኋላችሁ? በአእምሯችሁ ነው በልባችሁ ነው እያሰባችኋላችሁ? ይዳኙና የትኛው ነው ትክክል? በአእምሮ ማሰብ ነው ልብ ማሰብ? ልብ አድርግ እኮ ነው እንደው የምትባሉ እኮ እሱ በልምድ የመጣ ነው እያልኩ እኮ ነው። አዲስ ጥናት ነው የምነግርህ እኮ። አዎ በልምድ የመጣ ነው። ሁለት በነገራችን ላይ ህንድ ሀገር የተደረገ አንድ ጥናት ነበርና ለምደው ሌላ ቶፒክ ምታስጀምረኝ? እሺ እሺ አድማጭ ፍረደን እሱ ሌላ ቶፒክ ላይ ከገባን በጣም ረጅም ነው። እሱን ትተነው አሁን ዛሬ ተስፋ ነው የምናወራው። በተስፋ ለምሳሌ አገልጋይ የሚሆን ሰው ተስፋ የሚያደርገው ነገር አለ። ቅድም እንዳልከው ነው ስታገለግል የምታገኘው ደስታ አለ። የምትሰጠው አገልግሎት ሰዎች ጋር ደርሶ ለምሳሌ ሐኪሞች ምን ያረካቸዋል ስትላቸው ያከምነው ሰው ሲድን ደስ ይላቸዋል። አሁን ነው ወይስ ብድሮ ነው? አላቅም። አሁንም አሉ ስላሉ ማለት ነው። ሁሉንም አልጨፈልቅም። ወታደር ደስ የሚለው መቼ ነው ብለህ ስትል ሀገር ሰላም፣ ሰዎች በሰላም ወጥተው ሲገቡ፣ ዜጎች በቃ ያለ ስጋት ሲኖሩ፣ የጸጥታ አካላት ፖሊሶች ምንድን ነው ደስ የምትል ሌብ ሰዎች ሳይሳቀቁ ሰርተው ሲገቡ፣ ሁሉም የየራሱ አለው። ታክሲ አገልግሎት የሚሰጠው ምንድን ነው ሰዎች አድርሶ ሲመጣ፣ በቃ ሁሉም በሚሰጠው አገልግሎት ሰዎች እርካታ ሲያገኙ ያኔ ደስታን ያገኛሉ ማለት ነው። ይህን ስንል ግን ቅድም የጠበበ ልብ ለምንድን ነው ልባችን የጠበበው ስትል ተስፋ የለንም። ተስፋ ያጣ ነው ለምንድን ነው? ማንነታችንን ስላልጠየቅ ሰሞኑን የምናወራው ለዛ ነው። ታማኝነት፣ ይሄ በጎነት፣ ደስተኝነትን እንዴት ነው ምናምን፣ ሰላምን እንዴት ነው ልናመጣ የምንችለው ስንል መጀመሪያ ትላለ ሁሌ እናነሳለን አይደለ? ጠይቁ ለምንድን ነው የምንኖረው? እኔ ማን ነኝ? እዚህ ምድር ላይ የተፈጠርኩበት ዓላማ ምንድን ነው? የምኖርበት ዓላማ ገብቶኛል? አሁን ያለሁበት ሁኔታ ወዴትስ ነው የሚሄደው የሚለውን ነገር ጠይቁ የምንለው ያለ ምክንያት አይደለም። ያንን ስናደርግ አሁንም የምሰራበት አገልግሎት ላይ መስሪያ ቤት ላይ ደሞዝ ስለተቆጠረልኝ ብቻ ነው ወይ የምሰራው? አይስ እሊ ከዛ ያለፈ ህሊናዊ እርካታ። አንዳንድ ሰው ታሜ አሁን ስታነሳ ምን ትዝ ብሎ ይመስላል? አንዳንድ ሰው ማስተርስን ተምሬያለሁ ምናምን ይላል። እና ቢሮ መንግስት ስላስተማረው ነው የሚማረው። እና ግድ ስለሆነበት መማሩ እንደሚጠቅመው አስቦ አይደለም የሚማረው። አይ ለደሞዝ እኮ ነው የሚማሩት። ለርከን እንጂ በመማሩ የሚሰራበት ነገር የለም። ማንዴ ታዲያ እና ይሄ ዲፌንስ አድርጉ ተብሎ ሌላ ርዕስ ልገበው አይስቁ አይደለም። አሁን ከአገልጋይነት ጋር ስታነሳ ነው መምህራን ተማሪዎቻቸው ጎበዝ ሲሆኑ አይደለም ደስ የሚላቸው? አዎ ተማሪዎቻቸው የተሻለ ደረጃ ጀዝባ አፈሩብና። አሁን በጣም ብዙ እኮ ብዙ ይሄ አገልጋይነት ሴክተሩ ላይ ጭምር እንደዚያን ነገር እያየህ የምትመጣው በዚህ ዘርፍ ላይ ብዙ የተማረው የምትለው ሰው እንደ መጀዘብ ብሏል፣ እንደ መተኛት ብሏል፣ እንደ መንቃት አላለም። ገባህ አይደለም? እንደ መጀዘብ ነው። አሁን በጣም ብዙ ቦታ ላይ የምትመለከተው ይሄ የአገልግሎት ሴክተሩ ላይ የምናያቸው በጣም ብዙ ደካማ ነገሮች እንዲኖሩ
ኢንስፓየር ትሆናለህ እኮ። በነገራችን ላይ አገልጋይነት ደግነት ነው ይላሉ። አገልጋይነት ከደግነት ይመነጫል ይላሉ። ታስታውሳለ የማርቲ ልጅ በክምና ላይ ተሰማራች እህታችን ናት። በክምና ላይ የሚያጋጥሙት ነገሮች ሲኖሩ ነፍሷ ደግ ከመሆኑ የተነሳ ሌላ ሐኪሞችን በመለመን በማስተባበር ገንዘብ በማሰባሰብ የታመሙ ሰዎችን እንዲታከሙ ታደርጋለች። በአንጻሩ ደግሞ ስትመጣ የታመሙ ሰዎች ብቻ ይግቡላቸው ለመዝረፍ የተዘጋጁ ደግሞ ትመለከታለች። ደግነት ይፈልጋል ማለት ነው። ቀናነት ይፈልጋል ማለት ነው። የአገልጋይነት ሴክተሩ በነገራችን ላይ አሁን ሁሉ ግዜ ምርምር ማለት ራሱ አስቸጋሪ ነው አይደል? ደግነብስ ያላቸው ሰዎች ደግነትን የሚያጋቡበት መንገድ ምን ያስገኛል ብለው ይጠይቁ ነበር በጣም ብዙ ሰዎች። ደግነት የመጀመሪያው ነገር የሚያስገኘው ደስታ ነው። አየህ፣ በአገልጋይነት ውስጥ ደግነት አለ፣ በደግነት ውስጥ ደስታ አለ። ደስተኛ የሆነ ሰው ህይወቱን በአግባቡ ይመራል። የመጠን ጉዳይ ቢሆን የደስታ ጉዳይ የመጠን ጉዳይ ቢሆን መልካም ነገሮችን እያደረክ ስትመጣ ኢንስፓየር ዮንክ ትመጣለህ። ኢንስፓየር ዮንክ ስትመጣ የሚሞቱ ሴሎች እየተነቃቁ ይመጣሉ። ያኔ እድሜ ይጨምራል ይላል። ሰዎች እድሜያችሁ እንዲጨምር ከፈለጋችሁ በተሰማራችሁበት መስክ ደጉኑ በደግ አገልግሉ። ልብ ይሰፋል፣ እድሜ ይረዝማል፣ ደስተኛ ትሆናለህ። አንዳንድ ሰዎች ከሀቅ ጋር የኖሩ ሰዎች አለ። ይህ ሰውዬ በምኑ ነው ደሞዝ በቅቶት የሚኖረው ትላለህ እኮ። ግን እሱ በጣም ደስተኛ፣ በጣም በቂው ነው፣ ብዙ ነገሩን አብቃቅቶ እየኖረ ነው። ገብጋባ ስትሆን ደግሞ 10 ቀዳዳ ይከፈትብሃል። የማይሞላ ቀዳዳ ማለት ጭንቀት፣ ጤንነት ላይ ስጋቱ፣ ፍርሃቱ፣ የልብ ምት ይጨምራል። አሁን በየቀኑ በአገልግሎት ሴክተር ላይ በየቀኑ ጉቦ የሚቀበሉ ሌቦች አሉ። በየቀኑ ቢዝነስ ነው እኮ አንተ። አዲሱ ነው ለነገሩ። ኢትዮጵያ ውስጥ አሁን ከአዲስ እያበበ ከመጣው ቢዝነስ መካከል አንዱ ሌብነት ነው። ቢዝነስ ነው በሴክ በአገልግሎት ሰጪ ተቋማቶች ላይ። ግን ምን ዋጋ አለው? የሌብነቱ ዋናው ምንጭ ደግሞ እየደረቀ ነውና እየተከሰመ ነው። አባትየው ሞጣር ውስጥ ገብቷል። እና ሌቦች በ2015 የሌብነት አባት የሆነው ወደ መቃብር እየተሸኘ ነው ያለው። በቅርቡ ያው እንትን እንለዋለን። ግን ተጠንቀቁ፣ ንስሐ ግቡ። እንትን ምንድን ነው ደግነት እየራቀ ሲመጣ ክፉ ነው እየሆንክ የምትመጣው። ክፉ የሆነ ሰው ደግሞ ምንም ነገር ከማድረግ ወደ ኋላ አይልም። ምንም ነገር ከማድረግ እናቱንም ቢሆን ይሸጣል። ክፉ የሆነ ሰው እናቱንም ቢሆን ይሸጣል። በጣም ብዙ ክህደቶች፣ በጣም ብዙ ውሸቶች እየተበራከቱ የሚመጣው ደግነት ከውስጥህ እየወጣ ሲመጣ። አገልግሎት ላይ ያሉ ሰዎችም ለምሳሌ አንድ ዳኛ ቃል ይገባል እኮ ሲመረቅ፣ አንድ ጠበቃ ቃል ይገባል፣ የህግ ባለሙያ ቃል ይገባል፣ ሐኪም ቃል ይገባል፣ መምህር ቃል ይገባል። እናንተ ቃል ገብታችኋል ስትመረቅ? ፖለቲከኞች ቃል ትገባላችሁ? ምን ነው የምትሉት? እኛ ቃል አልገባንም። ያው አጠቃላይ ስትመረቅ እንረብሻለን አላችሁ። በአጠቃላይ እንደ ግቢ እንደ ስትመረቅ የምትገባው ቃል በቃ መነሳነሷን እንደዚህ በግራ ዙር ነው ስ አይ ለምን መሰለህ ይህን ያነሳው? ሁላችንም ቃል አለን። ከምንም በላይ ግን ከምንም በላይ መንፈሳዊ የሆነ ማንነት አለን አይደል? ሰዎች ስንሆን መንፈሳዊ ማንነት ከዚህ ከተጻፈውና ዶክትሪን ከሆነው ውጪ ቁርአን፣ መጽሐፍ ቅዱስ ወይንም ቅዱስ መጽሐፎች አሉ። በእኛ ውስጥ መንፈሳዊ ማንነት አለ። ሰዎች ለቃላቸው መገዛት የሚጀምሩት ለመንፈሳዊ ማንነታቸው ተገዢና ባሪያ ሲሆኑ ብቻ ነው። ደግነት ከመንፈሳዊ ባሪያነት ጋር አብሮ ይመጣል። አገልጋይነት ከመንፈሳዊ ባሪያነት ጋር አብሮ ይመጣል። አይተሃል? የእምነት ተቋማቶችን እኮ እኔ አገልጋይ እገሌ ነው እኮ የሚባለው አለ። አሁን እኮ ነው ነቢይ ምናምን ምናምን የምትለዋ ነገር የመጣችው እንጂ አገልጋይ እገሌ ይባላል። ያገለግላል ሲባል በታማኝነት፣ በሐቀኝነት፣ በፍትሐዊነት ያለ አድሎ ያገለግላል። የፈጣሪን ቃል
ያገለግላል? አዎ፣ በቪኤት ይሄደ በፋይቭ ስታር ሆቴል ይገባ ምርጥ ሽቶ እንትን ያለ በጋርድ ታጅቦ ሳይሆን በፊት ኤኒዌይስ ግን ደግነት ስንል ይሄ አንድ በመርምር ተነስተ የነበረ ጉዳይ በህይወት ውስጥ ወሳኝ ነገር ነው አሉ። እሺ፣ ደግነት ዳንኤል ፊልሰር ይባላሉ ይሄን መርምር የመሩትና በተለይ ሌሎች መልካም ሲያደርጉ የሚመለከቱ ሰዎች እንዴት ደግ ለመስራት እንደሚነሳሱ ደግነት ተላላፊ እንደሆነ የሚጋባ እንደሆነ ለምሳሌ በአንድ ተቋም ላይ ያለ መሪ በጣም ስሙዝ ሆኖ በጣም ሰላማዊ ሆኖ በጣም ደግ ሆኖ ተቋሙን የሚመራ ከሆነ ምንድነው የሚሆነው? እዛ ተቋም ላይ ያሉ ሰራተኞች በሙሉ ይጋባል እኮ በትክክል ደግነት ይጋባል እኮ በጣም ሁሉም ጋር ይጋባል። ደግነት ተሸጋጋሪ ነው። አገልጋይነትም ልክ እንደዛው የሚሸጋገር ነው። ሰርቶ የሚያሰራ አለቃ እዛ አንተ ጋር ካለ አይደል? መኪናውን የሚዘውረው ሹፌር ከረዳቱ ጋር አብሮ የሚናጠብ ከሆነ ከረዳቱ ጋር አብሮ ሌላውን ሰው አቢዩዝ የሚያደርግ ከሆነ ደግ የሆነ ነፍስ ከሌለው የአገልጋይነት ነፍስ ከሌለው አብሮ ከረዳቱ ጋር አምባጓሮ ጸብ ሊፈጥር ይችላል። በዛ መካከል ሊፈጠሩ የሚችሉ ነገሮች ይኖራሉ ማለት ነው አይደል? ልክ እንደዛው ደግ ስትሆን ደግነት ሌላው ጋር ይጋባል፣ አብሮ ያለው አካል ጋር ይጋባል። ተሸጋጋሪ ነው ይላል አንድ ጥናት ላይ ማለት ነው። በአሁኑ ዘመን ደግነት በራቀው ዓለም ውስጥ ነው የምንገኘው ይላል። አገልጋይነት በራቀው ዓለም ውስጥ ነው የምንገኘው እንደማለት ነው። በዓለም ዙሪያ በፖለቲካ አመለካከትና በሃይማኖት ሰበብ በሰዎች መካከል የሚከሰት ግጭት እየጨመረ መጥቷል። ደግነት ሌሎችን ለመጥቀም ከሚደረጉ አስተሳሰቦችን፣ ስሜቶችንና እምነቶችን ከሚያንጸባርቁ ተግባራት ጋር የተያዘው እንደሆነ ይታወቃል። በውጤታቸው ሌሎችን የሚጠቅም ውጤት ለማምጣት የሚጠቀሙበት አይደለም ብለው ያስቀምጣሉ። ደግነትን ሌሎችን ለመጥቀም አየህ፣ ቅድም የአገልጋይነት መንፈስ አንተ ውስጥ ሲኖር ሌሎችን ለመጥቀም ሌሎችን ለማገልገል በርን ዘግተ አገልጋይ ነኝ ልትላችሁ፣ ልብን ዘግተ አገልጋይ ነኝ ልትላችሁ፣ አእምሮን ዘግተ አገልጋይ ነኝ ልትላችሁ። አገልጋይ ለመሆን ደግ ነፍስ ያስፈልጋል። በተቃራኒው ደግ ወይም መልካም አለመሆን ሌሎችን ያለመቀበል፣ ለሌሎች ደህንነት ዋጋ ያለመስጠት ማሳያ ነው ይላል ጥናቱ። አሁን እየሆነ ያለው ማለት ነው ይሄ በደግነት ላይ የተደረገው ምርምር፣ ደግነት ስለምን በዘመናዊ ዓለም ተጓደለ ብሉ ጥያቄ እንዲያነሳ ያደርጋል ይላል። በዚህ ውስጥ ደግነት የራሱ የሆኑ በጣም ብዙ መገለጫዎች አሉት። የደግነት ተግባር ለሰው ስናደርግና ለኛ ሲደረግልን በሁሉም መልኩ ለጤናችን ጠቃሚ ነው። አደገኛ የሆነን ውጥረት ወይንም ጭንቀት በማስወገድ በጎ ውጤት ያመጣል። በጥሩ መንገድ ሰዎችን ሰርቪስ አድርገ፣ ሰዎችን አገልግለ፣ ሰዎች አመስግነው ፈጣሪ ባርክህ ብለው መርቀው ሲሄዱ ውስጥ የሚሰማ የደስተኝነት ስሜት አለ አይደል? ትክክል። አዎ አይደል? ብዙዎቻችን ጋር ጥሩ ሰርቪስ የሚባለው ማለት ነው። ሶ ይሄንን ውስጣችን ያለውን ቶክሲክ፣ ውስጣችን ያለውን ጭንቀት ለማስወገድ ከምንጠቀምባቸው ነገሮች መካከል አንዱ ደግነት ነው ማለት ነው። የአገልጋይነት መንፈስ ነው። አንዳንድ ሰው አይተህ ከሆነ በጣም ለምነው የሚያመጡ አይተሃል? አሁን የሚለምኑ ሰዎች እኮ አሉ። ልጃቸው ታሞባቸው የሆነ ነገር ለምነው ያመጡትን ሰዎች
ገንዘብ የሚበሉ ሰዎች አሉ። እነዚህ ሰዎች በጭንቀት ምን ኖር አይመስል 40 60 የሚሰሩ አሉ አይደለ? በሰዎች እንደው ማፋፎ ነው አላው። አፋፎ ነው? አዎ አፋፎ ነው። የመኪና ክራይ ጨምሯል። ኦኬ ነዳጅ አዎ አሁን ጨምሯል። አዋጭ ነው ነው ማለት ነው ዘርፉ። በጣም የሚገርመኝ ይሄንን ዘርፍ እንድትሰማራበት ደግሞ የሚሰጡት ሁሉም ሳይሆን ጥቆማ የሚሰጡት የህክምና ባለሙያዎች ናቸው። ልክ ሪፈር ስትደረግ ከሌጋ ተማስረጃው ስላለ ከነዚህ ጋር ኔትወርክ ያላቸው ሊንክ ያላቸው ሰዎች ማለት ነው። የተሻለ አቅም የተሻለ ካፒታል ያላቸውም ሰዎች ደግነት እየራቃቸው ይመጣል። ያገልጋይነት መንፈስ በጣም ደካማ የሆነ ሲመጣ እንደዚህ ያሉ አስተሳሰቦች እየዳበሩ ይመጣሉ። ለራሳችን ከምንለው ይልቁልኝ እንደምንለው ላንተ መቀበል የምትፈልገው ነገር ነው መስጠት ያለ መስጠት ያለባ። አው ሁለቱም ነገሮች ይጋባሉ። ክፋትም ይጋባል አሁንም ተንኮልም ይጋባል። ልክ ክፋትና ተንኮለኛ እኔ ብቻ የሚል መሪ ሀገርን ሲመራ ሀገሩ ሌባ የሆነ አሰሳሰብ ያዘ ቡድን ሀገርን ሲመራ ሁሉም ሌባ ይሆናል ማለት ነው። ሁሉም ዘራፊ ነው የሚሆነው። ከፍለፊት የሚጸየፍ ይመስልሃል ከውስጥ ግን ይሄ እኮ የተለመደ ነው ይላል። ትክክለኛ ደግሞ አእምሮ የተፈወሰ አእምሮ የዳነ ሰው ደግሞ ህዝብን ሲመራ ሀገርን ሲመራ ሀገርም ትፈወሳለች። ለዛም ነው ሁሌ ተክተን የምንላችሁ መንፈሳዊ ለአእምሮ መፈወስ ለልብ መፈወስ መንፈሳዊ ሴትን መጠበቅ። መንፈሳዊ ሴት መጠበቅ ማለት ብዙ አይደለም፣ የሃይማኖት ተከታይ መሆን አይደለም፣ የሆነ ሃይማኖት የሆነ የሃይማኖትን ስርዓትና ደንብ ማድረግ አይደለም። በቅዱሱ ቃል በተሰጠን ቅዱስ ቁርአን የሚሆን መጽሐፍ ቅዱስንም በሚለን መሰረት ያንን መተግበር ነው። በህይወታችን ውስጥ ሆነን መገኘት ነው። ራሳችንን መለወጥ ነው። ስለሚቻልም ነው። ራሳችንን መለወጥ ስለምንችልም ነው። እነዚህ ነገሮች ግጋቶች ወይ ደግሞ ቃሎች የተሰጡ ስለዛ በዛ መንፈስ ውስጥ ነው። አንለያቸው። ወደ እምነት ተቋማት ስንሄድ ብቻ መንፈሳዊ ሰዎች አይ እንደው እንዲንስ እንደው ታቃለህ ይሄን ነገር ሳይሆን እሱ በተኛንበትም የትኛው ስፍራና የትኛው ቦታ ስለሚገኝ እንደሚያየኝ አርገን ስናገለግል ደግሞም ዋጋ ይከፍለናል። በየትኛውም አሁን እዚህ ታምራትና መሐመድ አብርሃም እየሰራን ያለ ነው በፈጣሪ ዘንድ ዋጋ አለው። ክፋት ነገር ብናስተላልፍ ሰውን የሚያቆሽሽ ነገር ብናስተላልፍ አንድ ቀን ስንቀርብ ያቺ ነገር ዋጋ አላት ማለት ነው። እያንዳንዷ ቦታ ላይ መንፈሳዊ ተቋም ብቻ ስንሄድ አሁን ወይ ቤተክርስቲያን ወይ መስጊድ ዛሬ ጁማ ነው ወደ ብዛ ስንሄድ ሳይሆን መንፈሳዊነትን በምንሰራው በሁሌ ልናስበው ይገባል። በልባችን ውስጥ ልናተመው ይገባል። ልንኖረው ይገባል። እሱን ነው የምንለው። ያን ሲሆን ነው ጥሩ አገልጋዮች ምን ሆነው እኛ ስንሰጥ ነው ደግሞ እኛ ጥሩ አገልጋይ ስንሆን ነው ደግሞ እኛንም ደግሞ መተው የሚያገለግሉ እኛ ከፎይ ስንሆን የዘራነው ነገር መልሶ ያገኛናል። ይሄ ደግሞ የተፈጥሮ ህግ ነው። የዘራነው ነገር ነው የምናገኘው። የትኛውን ቦታ ላይ መልካም ስንሆን በጎ ስንሆን በጎነትን እናገኛለን። ደስተኛ ምን ሆናል። ክፉ ስንሆን ደግሞ እንደውም መጽሐፍ ቅዱስ ምን ይላል ለክፎች ሰላም የላቸውም ይላል። ሰላምም የለንም መጥቀበዝባዦችንም ነን። ምናልባት ዛሬ ከፍ ያለን ብንሆን በሰዎች ደምቀን ልንታይ እንችላለን፣ ግን መውደቂያችን መጨረሻችን ግን እንጃ አይገኝም። ስለዚህ ስናገለግል አሁን የምትሰሙን አድማጮቻችን በየትኛውም ስፍራና ቦታ ያላችሁ አድማጭ ቤተሰቦቻችንም ጭምር ማናችሁም ዛሬም እየሰማችሁን ያላችሁ የምትኖሩለትን ዓላማ እወቁ። የምትሰሩትን ስራ እወቁ። ገንዘብ ከማግኘት ባለፈ እናንተን ከመጥቀም ባለፈ ለሌሎች የምትሰጡት ነገር መልሶ ምንድን ነው የሚያደርገው? ከገንዘብ ባለፈ ደስተኝነትን ቅድምም እንዳልነው ህይወትንም እድሜንም ጭምር ነው የሚያረዝመው እና ይህንን እናስተውል ነው። ምክንያቱም ይህን ደግሞ የሆነብን ለምንድን ያው ብዙ ጊዜ እንደምንል የእምነት ተቋማቶቻችን በካድሬዎችና በፖለቲከኞች በአትራፊ ነጋዴዎች ስለተወረሩብን እውነተኛውን ነገር ሲያፍነው። በነገራችን ላይ አገልጋይ ምን ምንል ሰዎች ክብር የሚገኘው ከማገልገል ነው ይላሉ ጠቅላይ ሚኒስትራችን ዶክተር አብይ አህመድ። ክብር የሚገኘው ከማገልገል ነው። ፈጣሪን፣ ሀገርን፣ ህዝብን ከማገልገል ውጪ ምን ህይወት ሊኖር ይችላል? ሁላችንም በአንድ ቦታ ላይ አገልጋዮች እንሆናለን፣ በሌላ ቦታ ላይ ደግሞ ተገልጋዮች እንሆናለን። አገልጋይነት
የሁላችንም ባህልና ስነ ምግባር ከሆነ የትኛው መስራ ቤት የመልካም አስተዳደር እጦት ብለን ዛሬ ምንጮህበት ነገር በሙሉ እየጠፋ ይመጣል። ደሞኩ ስናዛምራት መልካም አስተዳደር ብሉ ቃሉ አሁን ሁሉ ግዜ የሆኑ አካላቶች ብቻ እንዲያገለግሉን ከተጠበቅን በአንዳንድ ቦታዎች ተፈልጎ የሚገኝ ብርቅ ሀብት ይሆናል። አንዳንድ ግዜ ባለፈው አንስተናል ስለ ታማኝነት አንድ ታማኝ የሆነ ሰው ስናገኝ በቃ በጣም ብርቅ ሆነብናል። በቃ የሆነ ቦታ ላይ ሄደ ተገልግለ በፈገግታ እንዴ ይሄ ሰው ግን የትኛው ሴንቸሪ ሰው ነው? አልገባውም ማለት ነው? አይ አልገባውም ነው ጂል ነው ሲስተም አልገባውም። አዎ እኮ እንደዛ ነው የምትለው። አልገባውም እንደው ነገር የለ አንድ ወረዳ ስራ አስፈጻሚን ወረፋ እየጠበቅ ጻፊዋ ምን ትላለች? አረ በቃ እሱ እኮ ለመጣ ሁሉ በቃ ዝም ብሎ ነው የሚለው ይሰማል እኮ እንደዚህ እኮ አይዘለቅም። እኔማ ነግሬዋለሁ አሁንም ዛሬ ደግሜ ነግሬዋለሁ። ምክንያቱም እናቴ ፈጣሪ ድረስልሽ እውነት እንደዚህ ያልሽ እህት በማገልገሉ አንቺ እዚህ ነው ያልከ ተናደድሽ ፈጣሪ ድረስልሽ ሌላ ምን እልሻለሁ። እንዲያሉ ነፍሶች እርማት ፈጣሪ ይስጣቸው። እንግዲህ ምን እንላለን? በነገራችን ላይ በቂና ብቁ አገልጋዮች የሌሏት ሀገር በእድገት ከፍ ማለትና መጠየቅ ይቸገራል። አገልጋይ የሆኑ ተቋማቶች አገልግሎት መሸጥ የጀመሩ ተቋማቶች እየተበራከቱ መጥተዋል። በዚህ ምክንያት የአገርን ፈቅታ ወደ ኋላ ይጎትታሉ። አገር በምንም ልታድግ አትችልም። ናይጄሪያን መመልከት ይችላል። ሳውዝ አፍሪካን መመልከት ይችላል። በጣም ብዙ አገሮችን ለምሳሌ ጎረቤት ኬንያን ተመልከት። ሰርቪስ አሜዚንግ። አንዳንድ አገሮች እኮ ገና አንተ ሐሳብ ስታስብ ተረካ አድርጎ ይመጣሉ። የአገልግሎት ዘመናዊነታቸው፣ ቀናነታቸው፣ ቴክኖሎጂያቸው ልብ ይከፍታል። ተረክ ነው የሚደረገው። ንፉግ አይደሉም። ሰው ከደግ አይቀናም እንዴ? አትቀናለህ እኮ የሆነ ጥሩ ነገር ስትመለከት። በተለይ ውጪ ይሄዱ የሚመጡ ሰዎች ጥሩ ነገር እዚህ ይተቻሉ። እዛ እኮ እንደዚህ ሆነን እንዲህ ሆነን ነው የምንኖረው እንደዚህ ነው ይላል። እዚህ አጋባብኛ አንተ ደግ ሆነ ነገር አይተህ ከመጣ ለምን እዚህ ትነቅፋለህ? መንቀፍ ብቻ ጣት መጠቆም ብቻ። ኤኒዌይስ ግን ደግነትም አገልጋይነትም ይጋባባችሁ። በቂና ብቁ አገልጋዮች የሌሏት ሀገር በእድገት መራቅና መጠየቅ ይቸገራሉ። ደግመን እንለዋለን። ሰፊ ልብ ያላቸው ሰዎች እኮ ትከሻቸው በጣም ጠንካራ፣ ምክንያታዊ ናቸው። አዎ ጠንካራ ነው። በነገራችን ላይ ካነሳኸው አይቀር ክርስቶስ ወደ ምድር መጥቶ ያስተማረን ምንድን ነው? አገልጋይነትን፣ ዝቅ ብሎ ማገልገልን። እንደውም በአንድ ክፍል ላይ ምን ይላል? አንድ ያው መስበኬ አይደለም ስበክ ግድ የለም፣ ቅዱስ ጳውሎስ ከሚጽፈው ፊልጵስዩስ መጽሐፍ ላይ ምን ይላል? መልእክት ላይ መተካከልን አልመረጠም ይላል። የባሪያን መልክ ይዞ መጣ፣ ዝቅም አለ ይላል። ራሱን የባሪያን መልክ አድርጎ ነው የመጣው ብሎ ነው የሚናገረው። እና ዝቅ ብሎ ነው በጣም ብዙ ቦታዎች ላይ። አዎ የመጨረሻው ራት ላይም ምንድን ነው ያደረገው? ዝቅ ብሎ እግር ነው ያጠበው። ልክ እኔን የምትወዱኝ ከሆነ እንደዚሁን ታላቅ ነኝ አድርጉት። አዎ ዝቅ በሉ ነው የሚለው። ምክንያቱም ዝቅ ስትል ከፍ ትላለ። ከፍ ያልክ ቀን ግን አወዳደቅ መጥፎ ነው። በራስ ከፍ ያልክ ቀን ሰላም በሳቸውና በተከታያቸው ይሁንና ታላቁ ነቢይ መሐመድም አዎ ምንድን ነው ያደረጉት? ይህንኑ ነው ያደረጉት። ቢላልን በተቃወሙ ጊዜ እናንተ ብለው ነው አደለ? እነዛን ሁለቱን አስተማሪዎች በጣም የተቃወሟቸው። ለምን? ቢላል ሰው መሆን፣ ቢላል ምን አይነት እንደሆነ፣ ለሰው ያላቸውን ክብር፣ በጣም ለተናቁ ሰዎች፣ በጣም የተገፉትን ሰዎች ይሰበስቡ እንደነበረ ታሪካቸው ይናገራል። አዎ እዚያ አሁን እንዳልከው በቆዳ ክለራቸው ባለፈው አንስተናል አደለ? ለምጻምን በእጅ የፈወሰበት በጣም በክብር ረጅም ሰዓት ሰጥቶ ያወራበት ክርስቶስን ታሪክ ስትመለከት ወንጌል ላይ በጣም ብዙ ነገሮች ታነሳል። እንዲሁም ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጣም በተደጋጋሚ ፈርስ መደፋባቸው ሴት ነበረች እና ያቺ ሴት ታማ በነበረ ጊዜ
የጠፋች ብለው ሄደው ጥይቀን አንተ ጠንቋይ ደግሞ ልትገለኝ እዚህ ድረስ መጣህ ነው የምትላቸው አረ አይደለም ያቺ ሴት የትገባች ብዬ ስፈልግ መታመምሽን ስለሰማው ልጠይቅሽ ነው የመጣሁት ነው ብለው እና ሴትዮዋ በዛ ወቅት በጣም ደነገጠች በጣም ፕራውድ ሆነች እምነቷንም ቀየረች አንዳንድ ጊዜ በስነ ምግባር ሰዎችን ይሄ اخلاق ወይንም ደግሞ ስነ ምግባር የሚባለው ነገር በጣም ወሳኝ ነው አሁን ያጣናቸው ነገሮች እያንዳንዱ በትዳራችን በስራችን በእያንዳንዱ ቦታ ላይ ያጣነው ስነ ምግባር ነው አገልጋይነት ደግሞ አንዱ የስነ ምግባር መገለጫ በደንብ እናወራበታለን አድማጫችን ሃሎ ሃሎ ተናስተልን ተናስተልን እዘባላለሁ እንደናችሁ እንኳን አደረሳችሁ እንኳን አብሮ አደረሰን ሁሉ ሰላም እኔ ታምራት እግዚአብሔር ይመስገናለሁ አለን አለን ዋዜማ እንዴት ነው ዋዜማ በጣም አሪፍ ነው እግዚአብሔር ይመስገን ግዝ ቤት ወገድ ያው ጸጉር ቤት እየሰራን ነው ምን ሰማችሁ ዋው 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 ስራ እንዴት ነው ጸጉር ባል ሲመጣ በጣም ብዙ ሰው መዋብ ይፈልጋል አዎ እጅግ በጣም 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 ባለው አቅም በተለያየ ማስዋቢያ መዋብ ይፈልጋል በጣም ደስ ይላል በጣም ግን እናንተ ጋር ያው እኔም አንዱ የወንድ የሴት ነው ጸጉር ቤት የምሰራው የወንድ እኔም አንዱ ተገልጋይ ነኝና አንድ ወዳጅ አለኝ እዚ ጸጉሬን የሚያስተካክል ሁሌ ሲሄድ ቀደም ይደውልለታለሁ ከዛ እንዴት ሪስፔክት እንደሚያረጋይ ለነግር አልችልም እና ከሱ ውጪ ጸጉሬን ለላ ሰው እንዲነካኝ አልፈልግም እንዴ አይነት ደንበኛ አለህ አንተ የረጅም ጊዜ ደንበኛ ሆነ ማለት ነው አዎ እንዴ አይነት ደንበኛ አለህ ያፈራኸው በጣም ካትራ ምናምን አመታን በላይ ራሱ ነው በጣም ጻኑ ነው ራሱ ከልጅነታቸው ጀምሮ ትምህርት ጨርሰው ስራ ይዘው ትዳር ሁሉ ያዙ ልጆች አሉ በደንበኝነት በደንበኝነት በእውነት የእውነት እና እኔ ስጠፋ አንዳንዴ ያው መቼም አብሬ ጉዳይ ወደዛ ምናምን ሲሄድ ቅር ይላቸዋል በጣም በጣም እንደ ቤተሰብ ይኮናል ማለት ነው በጣም ቤተሰብ እኔ ሰርግም ምርቃት ምናምን ሁሉ የምትጠራው ያለው ባለው ነገር ሁሉ ጠራለ ትሄዳለ አሉ ከጎን ራሱ አሁን ካለው ምናምን ራሱ ከሌለው ቅር እያላችሁ ምናምን የሚገቡት እና ላምዳለ አንተም ከሌለ እዛ እንዲለምዱ ታደርጋለ እና አዎ በጣም ፍቅር አለ የጸጉር ቤት ሙያ ላይ በደንበኝነት ፍቅር አለ በጣም በጣም ግን ሁልጊዜ ደግሞ ምን ያሳስበኛል መሰለ ረጅም ሰዓት ቆማችሁ ነው የምትሰሩትና በዚህ ደረጃ ለደንበኞቻችሁ የምትሰጡት ክብር አዘይንድ ኦፍ ዘ ዴይ የሆነ ሊያማቸው ይችላል ወገባቸውን አንተ ውሃ ጠጣ ምናም ላለው ነው ሲሄድና ይሄ እንደዚህ አይነት ሳቢዎች ከማገልገል ጋር በተያያዘ የምታነሳልን እና የምታጋባብን መንፈስ ካለ እድሉን ሰጥቻለሁ እሺ አሁን ያው እንግዲህ ረጅም አመት ነው በርግጥ የሰራሁት የተማርኩት ስራው ላይ ነው ነበርኩት በዚህ ስራ እንደው የቀጠልኩትና አዎ ይሄ ከመቆም ጋር አሁን እኔ ከልምድ የተነሳ ለማንም ያው ህመሙ ምናምን የወገብ የግር ህመሞች አሉ በጣም ይሰማል እና ምንድነው አብዛኛው እኔ አጋጣሚ ደግሞ ወደ ቅዱስ ጳውሎስ ሆስፒታል አካባቢ ነው ያለው ብዙ የተማሪዎች ዶክተሮችም አንድ ደንበኞች አሉኝ ከነሱ ጋር ስለማወራ በአመት ወአንዴ ሁለቴ ቼክ አፕ አድርጋለሁ ዝም ብዬ ያው ከነሱ አጋጣሚ ያው በገዛው አካባቢ ስለምሰራ ማለት ነው እና ምንድነው አለው ህመም አለው ወይ በጣም አለው በጣም ይደክማል ውሃ የመጠጣ ዘንድ ደግሞ ለምን እንደሆነ አላውቅም ብዙ የለንም አብዛኞቻችን ብዙም የለንም ግን ውሃ ግድ ነው ውሃና ትንሽ ብስኩት ነገር ምናን የምትቀማመስ በሆነ በየሰዓቱ በየአራት ሰዓት ምናምን በየሶስት ሰዓት ልዩነት ያስፈልጋል እና ህመም አለው እኔ ምንድነው አለ እንዳልኩ ከህክምና ባለሙያዎችም ዙሪያ ይስላሉ በደንበኛችን አታስ ገባ ግሪን ታጥቤ ከስካዛ በጀርባይ ተኝቼ ግሪን ስላለው ግርግዳ ጋር ወደ ጸጉር ቤት መጣ ዱብ ዱብ እያልኩ ነው መጣው እና ደግሞ እንደዚሁም ደግሞ ካለው ነገር ላይም እንደዚህ ለኩላሊትም አንዳንድ ነገር ደግሞ ትንሽ የሽንት ቧንቧ ኢንፌክሽንም ስለፈጠረብኝ በዛ በዛ አሁን ውሃም በደንብ ጠጣለሁ እንጂ እና በጣም ፔን አለው በጣም እንደው በአገልግሎት ዘርፉ ላይ ያጋጠመ ገጠመኝ ካለ ምታስታውሰው ደግሞ ደግነት ካለ እሱንም ብትነግረን በጣም ደስ ይለኛል። ደግነት ያው ብዙ ጊዜ ደንበኞቻችን ለኛ ደግሽ ናቸው። እኛ በእኔ በኩል ማለት ነው ለባለሙያዎች ደንበኞች በጣም ደግሽ ናቸው። ማክራቸው በሐሳብም በገንዘብም በተለያየ ነገር
በጉዳይም ሲኖር ጉዳይም በማፋጠን የተለያየ ስራ ዘርፍ ያላችሁ ሰዎች ስለምታገኝ አብዛኛውን ደግነት ደንበኞቻችን ደግሽ ናቸው ለኛ በእኔ በኩል ባለው ማለት ነው። ያው ገጠመኛው ብዙ ነው። ችግር ቤት ገጠመኝ ይሄ ነው ያሁን ማስታውሶ በእርግጥ ስትወታይ አየለም እንጂ በጣም ብዙ ገጠመኛ አለ። በጣም ያሳዝነኝ ያስደስም አለ። በጣም ነው ማመሰግነው። በዓሉ የሰላም የጤና የአብሮነት እንዲሆንልህ በጣም እመኛለሁ። አሜን። እና እኔ ዋናው ምንድነው አንድ ማነሳቸው አታቸው ታዩ ፍቅርና ተስፋ ሀቅ ነው። በጣም ብዙ ይጨክን እና ፍቅርን በጣም በጣም አጎልብተን ልንመኝ ይገባል። በጣም አብዝተን እና ያው እምነት ተስፋ ፍቅር ነው። እምነት ካለ ደግሞ ሁለቱ ተከታይ ናቸው። የእምነት ልጆች ፍቅርና ተስፋ ናቸውና እምነት ልክ እንደ ገበሬ በእምነት ይዘራል ይዘራል በተስፋ ይጠብቃል። ያ የበቀለውን ደግሞ በፍቅር ያርማልና ከገበሬ እንድንማር የገበሬ እንትን ይችላል መመሪያ ነችና በዛ ነው። አመሰግናለሁ። መልካም በዓል እግዚአብሔር ይስጥልኝ ያኑርልኝ ያቆይልኝ። አሜን አሜን። እናመሰግናለን። በጣም ነው እናመሰግነው። ሌላ አድማጭ ካለ ሄሎ። ማንም አቤት። ወለተ ነኝ። እንዴት ናት ወለተ? እንደምን አለሽ? አለሁ። እንኳን አደረሳችሁ። እንኳን አብሮ አደረሰን። ሰላም እየሰላም ነው? አለሁ አለሁ። ሰላም ነው ወለተ፣ እንዴት ነሽ? አለሁ። ዛሬ ጥሩ ነው ያነሳችሁት አገልጋይነት የተከበረ ሙያ ሁሉ ግን የምናየው ነገር ደግሞ ጥሩ አይደለም። ያው አገልጋዩም ተገልጋይ የሚሆንበት ሚንስ አለ ሌላ ቦታ ሄዶ አይደለም። ነገር ግን ያንን እየተገበሩት አይደለም አንዳንዶች ማለት ነው። ሁሉንም ጥሩዎችም አሉ አንዳንዶች። እኔ ባንክ የገጠመኝን ባለፈው ልንገርህ ማሚ። እንትን ይለ እየሰማንሽ ነው? ለ እየሰማን ነው። አይሰማም? አዎ ይሰማል። አሁን ከዛ ባንክ ሄድኩና ወረፋ ያስኪ ማለት ነው። ከዛ ስሄድ አንዱ መስኮት ላይ ብዙ ሰው ነው ያለውና አይ አልኩኝና ቡኬን አውጥቼ ወደ ሌላ ሄድኩኝ። ስሄድ እዛኛው ለምን መጣሽ ብሎ ከፍ ዝቅ አረገኝ። ከዛ አይ እንደዚህማ አትለኝም፣ እንደዚህ ማለት የለብህም፣ እኔ ልታገለግል ነው እዚህ ጋር የተቀመጥከው፣ እኔ ደግሞ ህጋዊ ሁኜ ነው የመጣው፣ እንደዚህ አይነት መልስም ጥያቄም አያስፈልግም አልኩት። ከዛ እሱ አንቺን አይመለከትሽም አለኝ። ቀጥታ ከዳይሬክተሩ ጋር ነው የሄድኩት። ከዛ ዳይሬክተሩን ነገርኩት፣ አስጠራው። ምንድን ነው እንደዚህ ያልካት ለምንድን ነው ምናምን ሲለው አይ እኔ ስራ ስለበዛብኝ ነው አለ። ስራ ይበዛብህ በስርዓት መስራት ነው እንጂ እንደዚህ ላትልም አልኩት። እኔና ይቅርታ አባባለን። ለወደፊቱ ለእኔ ሳይሆን ለወደፊቱ ለስነ ምግባራችሁ ራሱ እንደዚህ ጥሩ አይደለም እንደዚህ የሚሰሩ ከሆነ ህዝቡን ታስቀይማላችሁ ብዬ ከልጁ ጋር እንደዛ ተለያየን። እኔ ግን ወዲያውኑ እዛው መብቴን አስከብሬ ነው የወጣሁትና በጣም የሚገርም ቦታ ስትሄድ አንዳንድ ጊዜ ቅድም ስትሉ ነበር ልብስ አይተው የሰውን ማንነት ሳይለዩ የሚናገሩ ሰዎች አሉ። ሄሎ። እየሰማን። አዎ፣ ያ ደግሞ ለእኛ ለእድገታችንም ጥሩ አይደለም። እንደገና ህዝቡም የመሰላቸት ነገር ከመንግስት ላይ ጥላቻ እንዲያመጣ ያደርጋል። መንግስት እኮ ራሱ አይደለም ተወቃሽ እየሆነ ያለው፣ እነሱ ናቸው እያስወቀሱት ያሉትና ይህን ማስተካከል አለባቸው። እዛ ጋር የተቀመጡ ሊያገለግሉ እስከሆነ ድረስ ሌላ ነገር ሌላ ተካራ ውስጥ መግባት የለባቸውም። እና የምናየው አንዳንድ ቦታ አንዳንድ ሰዎች ላይ የምናየው ስነ ምግባር ልክ አይደለም እና ይሄ ሊስተካከል ይገባል። ሰላም አሉ። አመሰግናለሁ። በጣም ነው የምናመሰግነው። ሌላ አድማጭ ካለ እናስገባለን። አለ አድማጭ አብርሽ? እሺ። ሀሎ ማሚ፣ እንደምን አደራችሁ? ታሚ አለን አለን። ሳምሶ እንዴት ነህ? ሰላም ናችሁ? እንኳን አደረሳችሁ። እንኳን አብሮ አደረሰን። እንግዲህ በድምጽ የተካነ ወዲያው ኮፒ የሚያደርገንን ሰው ይዘህ ስለሆነ የምትሰራው ማሚ አየዋለ አለ እንዴ? እኛ አንቸገርም እኮ አስተማማኝ እኮ ነው። ታዲያ እንዴት ነህ? ሁሉ ሰላም ነው? ሁሉ ሰላም ማሚ። አንተ ሰላም ነው? ሁሉ ሰላም። ምን እንስማ? ትናንት ያው አንተ አብሰንት ነበርክ። አዎ ታሜም ጥሩ አስተላለፍ ነው ይዞ የገባው፣ ቆንጆ ነው። ኦኬ። የምነሳው የቋሚ ባልደረባችሁ ሆና ብትቀጥል ሀያት በጣም ደስ ይለኛል። በነገራችን ላይ ሀያት የጣቢያችን ባልደረባ ናት።
የዝ የፕሮግራሙ ኦኬ እሺ እሺ ጥሩ ጥሩ ግባት ነው ሴት ሲኖር እንደውም ጥሩ ነው አዎ እና እንደዛ ግን ጥሩ ነው ብዬ ነው የምነሳው እንግዲህ ዛሬ ያገልጋይነት ቀን ነው ሁላችንም ስለአገልጋይነት ስናወራ እንግዲህ አሁን እስካሁን ምን እየሰራሁ ነበር በትክክል ህዝቤን ሀገሬን በትክክል እያገለገልኩ ነበር ወቻው ወደ ቦታው ሲመጣና ከቦታው ውጪ ሲሆን የተለያየ ስሜት ነው ያለው ስለዚህ ቦታውን ደግሞ ላያገኝ አይችልም ያገኛል ሲያገኝ በትክክል እየሰራ ነው ወይ አሁን ብሎ የምንጠይራፋችንን የምንጠይቅበት ቀን ነው ዛሬና እስካሁን የነበረው ጉድለት እንዳለ ጉድለት ሊኖር ይችላል አለ በቃ በትክክል በስራ ሰዓት ላይ የምናላግጥ ሰዓቱ ደርሶልን እንድንወጣ አንድ ነገር ይዘን ብቻ ቁጭ ብለን ግዜ የምናባክነው ውጭኛን የሚጠብቅ ብዙ ኃይል ይያለ ባኪን ቤት በተለያዩ ሴክተር መስሪያ ቤቶች ላይ በቃ ስብሰባ ነው እንዲህ ነው ይያሉ ሰው እንግዲህ ጉዳይ ኖሮት በሚሄድበት ሰዓት ባልባሌ እንግዲህ ሰዓትን የሚያባክኑ ሰዎች ቆም ብለው ራሳቸውን የማይወበት ትክክለኛ ቀን ነው ብያስባለሁ ይሄ ተስተካክሎ ይሄን አረመን ነው ወደ 2015 እንግዲህ ዘመን 2013 2014 ብለን መቁጠር ሳይሆን እኛ ምን እየለወጥ ነው በእኛው ትሪናችን እየጠየቀን ያለው ነገር መልስ እየሰጠን እያለፍን ነው ወይ ለቀጣይ አሁንስ ምን ሰርተናል የሚለውን ነገር አረመን መሄድ ይገባናል በቦታ ላይ ያለን ሰዎች ብያስባለሁ ይሄን ስናደርግ ነው እኛ እንግዲህ አንድ እርምጃ ሀገራችንን እያሻገርን ነው እኛም እየተሻገርን ነው ብለን የምናስበው እንጂ ሁሌ ተመሳሳይ አይነት ስራ በመስራት ውስጥ ሆነን ስለ አገልጋይነት ስለ ሰላም ስለ ሌሎች ነገሮች መስበኩ ብቻ ጠቀሜታ ያለውን ብዬ አስባለሁ ይሄ ሚዲያ በግንባር ቀደምትነት ደግሞ ይሄንን ጉዳይ በደንብ ነቅሶ አውጥቶ እያወያየ ነገሮችን በትክክል በጣም አሁን ከቀድሞ ጀምሮ እያነሳችሁ ያላችሁትን ሀሳቦች እየሰማሁ ነው እነዚህን ነገሮች ቆም ብሎ እያሰበ ያለ የአዋሽ ቤተሰብ አዋሽ ቤተሰብ ውጭ የሆነ ደግሞ አዋሽ ቤተሰብ ወደ አዋሽ ቤተሰብ ተቀላቅሎ የእነዚህ ሀሳቦች ባለቤት እንዲሆንን አራሱን እንዲያነጽ ብዬ ጥሪ ያስተላልፋለሁ። ማምዬ ክብረት ይስጥልኝ። በጣም ነው የማመሰግነው። የተከበራችሁ አድማጮች አዋሽ ወቅታዊን እያደመጣችሁ ነው። አገልጋይነትን እያነሳን ነው። ሳላ ከ18 እየተዝናናው በቁም ነገሮቻችሁ እያደመጥኩ ነው ተመችታችሁኛል ብሏል። በጣም እናመሰግናለን። በ6804 ላይ ቅድም እንዳነሳኸው ሁለቱን ሀሳቦች በደንብ እናነሳቸው ለብዙዎቻችን ምሳሌ ሊሆን ይችላል ብዬ አስባለሁ። ክርስቶስ ዝቅ ብሎ የሐዋርያትን እግር ማጠቡ የሰው ልጆች በትህትናና በመተሳሰብ መኖር እንደሚገባቸው አንድ ማሳያ እውነት ነው አይደል? በክርስትና እምነት ውስጥ በእስልምና እምነት ውስጥ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በአንድ ወቅት ከባልደረቦቻቸው ጋር ስራ ተከፋፈሉ ይላሉ። እሺ እና ስራ ተከፋፍለው በጣም ዝቅተኛ የሚባለውን ስራ እንጨት መልቀም ማለት እሺ አድካሚ ስራ እኮ እኔ ነኝ የምሰራው አሉ። እና ባልደረቦቻቸው ደነገጡ። ዝቅታ ከፍታ ነው ብለናል አይደል? አዎ አዎ። ባልደረቦቻቸው በጣም ደነገጡ ይላል። እንጨት ሰብስበው ሲመጡ እንጨት ለቅመው ሲመጡ ልክ እንደዛው አገርን የሚመሩ ባለስልጣናት ዝቅ በማለት የሚያስተዳድሩትን ህዝብ ማድመጥ መመልከት እንዳለባቸው እምነቶች ያስተምራሉ። ምመናንም የትኛው እምነት ተከታይ የሆኑ ምመናን ዝቅታ ከፍታ ነው ብሎ ማመን ማሰብ ያስፈልጋል። ሰዎችን ለማገልገል ሰውነት ብቻ በቂ ነው። ሰዎችን ለማገልገል ብህር ያስፈልጋል። ሰዎችን ለማገልገል ቋንቋ ያስፈልጋል። ሰዎችን ለማገልገል መልክና አለባበስ ያስፈልጋል። ሰዎችን ለማገልገል የሚያስፈልገው የሰውነት ስብዕና ብቻ ነው። ሰውነት የሚለው ነው አኽላቅ ወይንም ይሄ ስነ ምግባር የሚባለው ነገር ነው የሚያስፈልግ። ጀጅ አርገን የምንነሳው ለዛ ነውና ኃላፊዎቻችን አገልግሎት የሚሰጡ ሰዎች ህዝብን በታማኝነት በፍታዊነት ያለ አድሎ
ማገልገል ያስፈልጋል። ምክንያቱም ያንተም ተራ ሌላ ጋር መገልገል ሊሆን ስለሚችል ማለት ነው። የሆነ ቦታ ላይ አንተም ተገልጋይ የምትሆንበት እድል አይተናል አይደል? ትልቅ ሚኒስትሮች ደጅ ሲለኑ አይተናል አይደል? አላናግረ አላ ተገልጋይ መሆናቸው አይቀርም ማለት ነው። እነሱ አንተ ሰዎች ላይ መታደርገው ነገር አንተ ላይ እንዲሆን ማታፈልገው ነገር አይደል ምንለው? ለዚህ ነው እነሱ ላይ እንዲሆን። አሁን እንደዚህ አይነት ነገር መጥቶ ቢያበሳጫቸው አይገርምም ማለት ነው። እንደውም አንድ ሰው እዛ አንተ ያልከኝ ቦታ ላይ አንደኛው እኔ እኮ አለ ታገኛለሽ ምናምን ብሎ የስሙን እኔ እኮ እንትን ሚኒስትር ነኝ አለ። አንተ ጋር ሲመጣ ሰው እንዴት ነው የምታስተናግደው ነው ጨዋታው? ኤኒዌይስ ግን በቀናን ሰዎችን አገልግል። በቀናን ሰዎችን ስታገለግል እርካታው አንተ ጋር ነው የሚመጣው፣ ደስታው አንተ ጋር ነው የሚመጣው፣ ደግነቱ አንተ ጋር ነው የሚመጣው፣ በረከቱ አንተ ጋር ነው የሚመጣውና ይሄ መንፈሳዊ ሴታችንን ብቻ ሳይሆን ይሄ ያገልግሎት መንፈሳችን በጣም በታማኝነት ሰዎችን ማገልገል ሲጀምር አንተ መትሄድበት ቦታ ላይ የሚጠብቅህ ነገር ተመሳሳይ ነው። አገልግሎት የሚሸጡ ሰዎች አገልግሎት እየገዙ ነው። አዎ ተራቸውን አገልግሎት ይፈልጋሉ። ስለዚህ ይገዛሉ ይሄዱና ማለት ነውና የተከበራችሁ አድማጮች እናንተ ጋር ከአገልግሎት ጋር ገጠማችሁ ነገር ካለ ለትነግሩን ትችላላችሁ። 0115543316 እና 6804 ላይ እንደዚሁ ቴክስት ለማድረግ መጠቀም ትችላላችሁ። አብርሃም ሰብስቤ ያጋፈረ ነው ኢንጂነራችን የእናንተ ስልክ እየተቀበለ ስለ አገልግሎት ልትነግሩን ነው? ስለ አገልግሎት ልታወሩ ነው? ምንድን ነው ሀሳባችሁ? እያለ ስልክ እየተቀበለ ነው። እና ከአገልግሎት ውጪ ሌላ ስለማንቀበል ማለት ነው። ሌላው ደግሞ ዛሬ ድንገት ጣቢያችን እየሰማችሁ ያላችሁት አዋሽ ወቅታዊ ነው ከአዋሽ ኤፍኤም 90.7 ላይ። እንግዲህ ዘወትር አርብ ላይ ይህን እንደዚህን የመሰለ ሸጋ ሸጋ ሀሳቦችን የምናነሳበት ነው። አዋሽ እንደ አዋሽነቱ ከሀገር በሀገር ለሀገር የሚሰራ ሚዲያ ነው። ከምንም በፊት ሀገር ይቀድማል ብሎ ልክ እንደ ወንዙ እዚሁ ሀገሩን አልምቶ እዚሁ ሀገር ውስጥ እንደሚቀረው እንደ አዋሽ ወንዝ አዋሽም መልካም መልካም ሀገራዊ ጉዳዮችን ሰብአዊ ሰውነት ላይ አንስቶ የሚሰራ የሬዲዮ ጣቢያ ነው። ከዚህ ጣቢያ ጋር አብረን መስራት እንፈልጋለን። በ2015 ላይ ከጎናችሁ እንቆማለን ብላችሁ የምታስቡ አካላት ስፖንሰር እንሆናለን የምትሉ አድራሻችን አምባሳደር ሲኒማ ቤቱ ጋር ነው። መታችሁ ማርኬቲንጉን ማናገር ትችላላችሁ። በራችን ክፍት ነው እንላለን ማለት ነው። አድማጫለን። ሄሎ አቤት። እንኳን አደረሳችሁ። እንኳን አደረሰን ማርቲ። ሰላም ናችሁ? ሰላም ነሽ? ያው እንግዲህ አቤ ማስታወቂያውን እስከሚናቅ ድረስ ነው። ያው ይሄ ደግሞ ያው ቢሮክራሲ ነው። ጥልቀት ነበረ ብር አለቴ ነው። አገልጋይነት ከዚሁ ነው የሚመጣው። ተገልጋይ ደጅ ላይ ቆሞ እንትን ማለት ሰምተሃል። የራስን ነገር መጨረስ ጥሩ አይደለም። ሰምተሃል? እንደዛ ነው። ሰላም ናችሁ? አለን ማርቲ። ሁሉ ሰላም ነው? ሁሉ ሰላም፣ እግዚአብሔር ይመስገን። ምን እንስማ? ያው ወርቅ ወርቅ ሀሳቦች ነው የምታነሱት። አገልጋይነት እንግዲህ ሰፊ ነው ለተንታኙ ሲተነጠ ማለት ነው። አገልጋይነት በቤተሰብ፣ አገልጋይነት በመስሪያ ቤት፣ አገልጋይነት በአካባቢ በማህበረሰብ ስናነሳው እኔ ለልጆቼ አገልጋይ ነኝ እና ልጆቼ እኔን መልካም አገልግሎት ይፈልጋሉ። ምክንያቱም የሚሄዱበትን ነገር በመምራት የሚጠቅማቸውን ነገር በማስጨበጥ የሚጎዳቸውን ነገር በማሳሰብ ወደ ትክክለኛው ጎዳና መምራት ማለት የቤተሰብ አገልጋይነትን ነው። በቢሮ በኩል ደግሞ ስንሄድ አንድ ተገልጋይ ሊገለገል ሲመጣ ሁለት አይነት አገልጋዮች አሉ። አንድ በምልጃና በእጅ መንሻ የሚያገለግሉ እነሱን አገልጋዮች አንላቸውም፣ ሌቦች፣ ሙሰኞች እንላቸዋለን። ግን በፍርሃ እግዚአብሔር ውስጥ ሆነው በጽድቅ አለ አይደለ ለተቀመጡበት ስራ ተገቢውን አገልግሎት የሚሰጡ ብዙዎች አሉ። እና አሁን ከቅርብ ወዲህ የሚሄድበት ያው የሆስፒታሎች ነው እና ሆስፒታሎች ብዙ ይባላሉ፣ ብዙ ይታማሉ። ግን እኔ በጣም ላመሰግናቸው የምወዳቸው ሆስፒታሎች አሉ።
ተረኞችም ጭምር ማሜ እኔ የሚያውቁ አላደል ይሄ ኢትዮጵያዊነት ቸዋነት ምንም እርጉዝ ብትሆን የፈለገ ነገር አላደለ አቅመ ደካማም ብትሆን የሚያስገባው አላደለ የሚጠራው ነርስም ሆነ ሌላም ንትወስቶ እኔን ካየ በኋላ እሷን ላስገባት ትፈቅዳላችሁ ሲል ራም ፈቅዳለን ነው የሚሉት ገባ ምን ያህል ኢትዮጵያዊ ጨዋነት እንዳለ በዚህ ላይ ማየት እንችላለን እና ያቺ ደግሞ ተራ ለየጥራች የምታስገባዋ ሰብአዊነቷን ያመለክታል ያም አገልጋይነት ይባላል ምክንያቱም አገልግሎት አለ አይደለ የሚችለውና የማይችለው ማን ቅድሚያ ሊሰጠው ይገባል የሚለውን ፍትህን በማስፈን ረገድ እነሱ ማለት እንደፈልጋለሁ በተለያዩ ቦታዎች ያው ብዙ እንሰማለን ብዙ እናያለን አገልጋይነት ግን ያው ትልቁ ነገር ለራስ ሜንታል ሳትስፋክሽን ይሰጣል አቀደም ባነሳችሁ ታሳብ ላይ ደግሞ መታበይ ማለት ትቢተኛ ያው ሲዋረድ እንጂ ከፍ ሲል አናይም በመድረክ እውነት ነው አይደል መታበይ ደግሞ ይጥላል ከሚታበዩት አንዱ ደግሞ እንትን ብላችሁ አንድ ገበሬ ማሳውን እንትን ብሎ እግዚአብሔር በሰጠው ዝናብና እግዚአብሔር በሰጠው ጉልበት ማሳው ሞልቶ አርሶ አጭዶ ከምሮ ወቅቶ ጎተራው ሞላ ይታበይ ምን አለ ነፍሴ ሆይ ቢ ጠጪ ተደሰች ብሎ በቃ መጀመሪያ እግዚአብሔር ማመስገን ሲገባው በቃ በራሱ ክንድና በራሱ ዕውቀት ያመጣ መስሎት እንደዛ ታበይ ማታ የሞት መላእክት መጣና አንተ ሰነፍ ነፍሴን ካንተ ፈልጋታለሁ ብሎ ማታውን አንቀላፋ ትቢተኞችም እንዲህ ናቸው ልብህ ነው በቃ ትቢተኞች ሲዋረዱ እንጂ ሲከብሩ አይተናናቅም ስለዚህ በተቀመጥንበት ሙያ በተቀመጥንበት መስክ እንደው ከሊስትሮ ጀምሮ ሊስትሮ ይናቃል እያልኩ አይደለም እውነት ነው እና በልበቅንነት በቃ ስናገለግል እግዚአብሔርም ደስ ይለዋል በአገልጋይነት በአገልጋይነት ስሜት ስናገለግል እግዚአብሔርም ደስ ይለዋል ለእኛም የሰላም እንቅልፍ እንተኝተን እናድራለን እነዛ እኮ አገልጋይነን ተብሎ በእኛ እንትን ታስ የሚሰሩ ሰዎች እኮ የሚሰበስቡትን ነገር እኮ ማታ እኮ ባልጋቸው ላይ ሆኖ እኮ ሲገላበጡ ነው የሚያድሩት እንቅልፍ አይወስዳቸው ስለዚህ መልካም የሆነ አገልጋይነት ለምድርም ለሰማዩም ዋጋ አለው ስለዚህ አዋሽን የሚያዳምጡ አዳማጭም ይሄንን ተግባራዊ እንዲያደርግ ሄሎ ማርቲ ይሰማል አዎ ምክንያቱም አዋሽ አገረንም ትውልድም የሚሰራ ሚዲያ ስለሆነ መልእክት ተግባራዊ እንድናደርግ ብዬ ማስተላለፍ ፈልጋለሁ አመሰግናለሁ በጣም ነው እናመሰግነው ማርቲ ተባረኪ እሺ የተከበራችሁ አድማጮች ከአዋሽ ወቅታይ ጋር ናችሁ አገልጋይ መሪነት ራሱን ይቻል የትህትና ህይወት ነው አገልጋይ መሪነት የትህትና ህይወት ራሱን ይቻለ ግዴታ ሚኖርበታል ይላሉና አርባን ቻለን ሄሎ አለን ጅራ አለናው ያር ፕሬዘንት ግቡ ብለናል አይኒዌይስ መልካም አገልጋይነት ከዚሁ ከሚዲያ ስለሚጀምር እንግዲህ አገልጋይነቱ ዛሬ ብቻ አይደለም የሚዲያም ያገለግለው ሁሌም 365 ቀን ያገለግላል ከሚያገለግል ሚዲያ ላይ ደውለን መልካም ጁማ ዛሬ ደግሞ የመጨረሻው አገልጋይነት ቀንም ቢሆን መጪው ደግሞ ከነገ ወዲያ ሁለት ቀን ይቀራው ዳመቱና እቺ ቀን እንግዲህ ባርኮ ቅዱሶ ያገናኘን አምላክ እጅግ እናመሰግናለን አንዳንድ ነገር ለማድረግ እንዳስተራለካብነት ምትኩ ከመቀመጫ ይብድግ ብዬ ወታደራዊ ሰላም ተረጥቼ ገብቻለሁ ግቡ ብለን ተቀብለናልኛ እንግዲህ እኛ ደግሞ 10ም 15 ሚዲያም ላይ መሳተፍ መብታችን ነው አንዳንድ ሰዎች በቅንም ቢነግሩን 10ም ኢትዮጵያ ውስጥ ሚዲያ ላይ ማንንም አይከለክልም ሐሳብ ለመስጠት ሁሉም ይስተና ክሪቲሳይዝ ማድረግ አልፈልግም ማንሳት አልፈልግም ግን አንዳንዴ የምናገረው ያው ታቢያው ምን ያድርግ ምሻሻል ሲባል አንዳንዴ ሰሞት በቀደም ነበርን ሲሰማ ምን እንግዲህ ባህሪ ነው ደቡብም ገባለው ያሳተፈኛ ማረም ኢትዮጵያ ለማቀብ ቢቢሲም ያሳተፈኝ ገባለው የሚዲያ ሰው ስለሆንኩ ችግር የለብኝ እና በዚህም በመተማመን ዛሬ ባሷን ቀደም ስትናገር ሰማውና ታመኝ አሬም ያን ግን ከሥራ አንፃር ተጓዥም ስለነበር ትናንት ተነግሯል እኛም ዳስሳ አድርገናል ግን ሁለት ችግር አይተናል ዛሬ እንዳልከው ፓብሊክና ቢጫዎቹ ባቶች ያስከፍራሉ በትኬት ነው ሸገርና አንበሳባት ብቻ ነው ነፃ የተባለው ግን ምን ክፍተት አየን ፌርማ ሳይመዝጋት ሳንቲም ሲኖር ሰዎች በአብዛኛው ቆየ መስመር መገናኛ መስመር ብዙ መስመር ዳስሳ አድርገን ነበርና አንካራ የውባቸው መስመሮች አሉ ወደዚህ 42 አንስተ ወደ መገናኛ
ለገና ከመገናኛ አንስቶ 49 የሚባል ለገብል ከቆየ ሁሉ ግንቱ መስመር እስከ ቢሾፍቱ አንስቶ እስከ መገናኛ የሚመጣው ንቁ ግነት አይቻለሁ። ሁሌ ባለፈውም ተቀምኝ ያለው አማራ ባንክ ስፖንሰር ሲሆን ፊርማ ታየ መዝለል ሰዎች እንደም ከፍለን ባገኘን የሚሉበት ነገር ስላለ በአገልጋይነት ከባሱ ፊርም ከሁሉም ይተበቃልና ታክሶችንም ይያየን ነው ባለፈው ማያሉን ሰምቻለሁ ሲል ዛሬም ዳስስ አድርጋለሁ። እንግዲህ አንድ አንድ ቦታ ውስጥ ያላየው መጣ ነገር ለይ ታክሲ ምንም አልገጠመኝም አንድ ሰው ተጠቅሚያለሁ ከመገናኛ ጀምሮ ሌላ መስመር ላይ ይኖር ይችላል። እንግዲህ 365 ቀን ነው አገልጋይነት እቺ ጣግ ነው ሌላው የሽግግር ወቅት ናትና ማገልገል ምንድነው መገልገል ምንድነው በፐብሊክ ብቻ አይደለም በመንግስት ብቻ አይደለም በሚዲያም ይሆናል በግልም ተቋም ይሆናል በመልካም ስነ ምግባር 360 ቀን አገልጋይ ቆንት ሳይከፈልም ተከፍሎም ይሄ ነው አንድ ቀን አገልጋይ ሆነ ነገርም ከነጎዳ ወደ ዋናው የምትመለስ ከሆነ እሱ ምንም አይደለም 2015 ግን አስባል ሁላችን በቀን ያገለግልን ስለተከፈለንም ስላልተከፈለን ምክንያቱም ዋጋ የሚሰጥ ህይወቱን እየሰጠ ያለው ነው በወታደር ወደ ወታደር ወግናለው ሚኒሻው ልዩ ኃይሉ እንደገናም ደግሞ ጥምር ኃይል በሚባለው ዛሬው ጋር ህይወት እየሰጠ ወታደርና ህይወት የሚሰጥ አገልግሎት ነውና ሌሎች ደግሞ ደጀን ሆነን ኢትዮጵያ ያለችበት ነገር ይታ ዋጋ በማልቀስ አሁን ሮድነቱንም ይያየን ነው የስፓሩንም የዘይቱንም የደብተሩን ያን ሳገልጋይነት ያመቀነስ ነው አገልጋይነት ዝም ብሎ አይደለምና 2015 አሁንም የተቸገሩትን በማገልገል በመርዳት ሚዲያዎችም ማህበራዊ ኃላፊነትን በመወጣት መንግስትም ሳይጠየቅ እየተጠየቀ ሁሉ የማማረክ ሳይሆን ተስተካክለናል ያገለግለን ነው ብለን 2015ን በዚህ እንድንሄድ ይሻገራሉ። መልካም ባህር መልካም ጁማ ብያለሁ አመሰግናለሁ። በጣም ነው የምናመሰግነው። እንግዲህ በአገልጋይነት ውስጥ በአገልጋይነት እና መሪነት አለ። በአመራር ውስጥ መልካም ሆነ ክፉ ነገር ራሱን ይቻለ ብድራት አለ። ማገልገል ያለብን መልካም ብድራትን ለማግኘት እንጂ ክፉ ብድራትን ለመቀበል አይደለም ይላሉ። ባገልጋይ መሪዎች ውስጥ የኔ ህይወት አላማ ምንድነው ብለን ማሰብ መቻል አለብን። ሰዎች ስለኛ ስፍራ ሲሰጡን አልፈልግም ማለት ወይም ደግሞ ለራሳችንም ስፍራ መንሳትን ይጠይቃል ይላል። ለራስ ስፍራ ከሌለ አረ ሌሎችን አብዩስ ታረጋለ ሌሎችን ተነቅፋለ ማለት ለራሱ ቦታ ለራሱ ክብርና ሞገስ ያለ ሰው ለራሱ በጎ አመለካከት ያለው ሰው ለራሱ ይሄ መንፈሳዊነት ክብር አለኝ የሚል ሰው ለሰዎችም ልክ ተመሳሳይ ሆነ ከበሬታና አጸፋይ ምላሽ ይሰጣል ማለት ነው። አገልጋይነት መንፈሱ ይሄ ነው። እኛ ጋር የተጣለዘብን ታካለ የጌታና የባሪያ የሚል ሳቢ አለ። በአንዳንድ በብዛት ማህበረሰብ ውስጥ የምታዩ እኔ የከሌዘር እንደዚህ አይነት ስራ ለሰራ አይገባም ይላል። አንድ ሰው ትዝ ይለኛል ወታደር ነውና ያኔ እሱ በነበረበት ዘመን ሊስትሮ አንድ ሀገር ሄዶ ሊስትሮ ሊጠረክ ሲፈልግ ሊስትሮ ይፈልጋልና እዛ የለም ግን በፎጣ እንደዚህ በጋቢ እንት ሽፍንፍን ብሎ የቆሙ ሰዎች አሉ መንገድ አረ ሊስትሮ ፈልጌ ነበር አለ። ከዛ ጋሽዬ እኔ እኮ አለው ሊስትሮ አለ። ከዛ ከጋቢ ውስጥ ከእንትን ውስጥ ሊስትሮ አወጣና ታዲያ ለው እንዴ አይ ሊስትሮ የሰው ጫማ ጠራጊ የነ ከሌዘር ነኝና እንዴት እንዳልባል ነው አለ። ዘመዶቼ ካይኝ ማለት ቆይታል ልጆኝ ነውና ስለ ስራ እየነገረኝ በምሰራው ስራ ያው ማፈር የለብህም በሚለው ሐሳቤ ነውና በዚህ አጋጣሚ በጣም ብናመሰግናቸው ጥሩ የሚሆነው አንዳንድ ሰርቪስ ማድረግ በጣም ነው ደስ የሚለው እኮ ሰርቪስ ማድረግ በተለይ በተለይ ደግሞ መስተንግዶ ላይ ያሉ እህቶች ወንድሞች በጣም በአግልግሎት ከጥሩ ፈገግታ ጋር አንተ ድረስች ዛሬ ላመሰግናቸው የሚገባ ኦኬ አመሰግናቸዋለሁ ብዬ በተለይ ሁሉም ቦታ ያሉ ተራስ ከባሪዎች ስቴዲየም ዙሪያ ገና ከታክሲ ሲወርድ ላንቻ ጎናነ ካረለ ብለው ተቀብለውኝ እስከ ታክሲ የሚያደርሱኝ ከታክሲ ሲወርድ 4 ኪሎ ምናምን ብለው የሚያደርሱኝ በየትኛውም ስፍራ ላይ ያሉ ተራስ ከባሪዎች እና የታክሲ ሹፌሮች ረዳቶች ከልብ ነው ማመሰግናቸው ለሚሰጡኝ አገልግሎት ማለት ነው። ቀድሞ ይወንበር ይዘው ያዝለት ብተብየ ማለት ነው
እና በተለይ የታክሲ አገልግሎት ላይ ለአካል ጉዳተኞች የሚሰጡትን በጣም ከልብ አመሰግናለሁ። እንደ አካል ጉዳተኞችንም ጭምር አድርጌ ወክዬም ጭምር በጣም ምስጋናዬ የላቀ ነው። ምስጋናዬ ይድረሳችሁ እላለሁ። አድርሰናል አድማጫለን። እሺ ሃሎ ሃሎ ተናስተልኝ አውሬስልን ሰላም ናችሁ? አለን አለን ሰላም ነን። እንዴት ስራት ተናደፈልኩ? ሰላም ነው ማሜ እንዴት መጣህ? ሁሉ ሰላም አልሐምዱሊላህ። ምን እንስማ? እሺ ዝናብ ውስጥ ነው ያለነው። አልባት ይስማችሁ እንደሆነ አላቀም። ይስማል። ኦኬ ይስማከው ነው ልታሳያት ለመስጠት ነው። እሺ አንደኛ ቅድም ያነሳችኋት በልባችን ነው ወይስ በአምሯችን ነው የሚለው ነገር ጥሩ ሐሳብ ነውና እኔ ታሜ በሚለው ነው መስማማው። በልባችን ነው በሚለው አዎ በልባችን ነው። በአምሮአችን ስናስብ ያው ምክንያት ነው የሚፈልገው። አምሮ በምክንያት ነው የምታሳምነው። ልብ ግን በፍቅር ነውና ስለዚህ ከሀገርና የራስን ህዝብ በተመለከተ በልባችን ብናስብ ጥሩ ነው የሚል ሐሳብ ነው ያለኝ። ሁለተኛው ግን ይሄ አገልጋይነት የሚባለው አንድ ቀን ተሰይሞ አገልጋይነት የሚባለው ነገር ምናልባት በተሳሳተ መንገድ አፕላይ ያደረግነው እንዳልሆን ነው የምፈራው እኔና አመቱን ሙሉ ስረቅጥ ኖረን አንድ ቀን ብቻ እናገለግላለን የሚል እንትን ነው የሚያሳየውና እንደው ያ ነገር በትክክል ልንረዳው ይገባል። ወይም ደግሞ ይሄን ነገር የሚሰየመው አካል ራሱ ይሄን ነገር ኮንሲደር አድርጎ በደንብ ሰውንም ይሄ ማለት የፈለግነው ይሄ ነው ወይ ለምሳሌ ቅድም አንድ አድማጭ እንደተናገረው አመቱ ሙሉ አገልግለን የአመቱን አገልጋይነታችንን ዛሬን ፈጽመዋለን የሚከተለውን አመት አገልጋይነት ደግሞ ከመስከረም አንድ ጀምራለን የሚል አይነት እንኳን ስሜት ቢኖረው ጥሩ ነው። እንደገና ለታይታና ለፎቶ ነው አሁን አገልጋይነት የሚባለው ስላልልቅ እንትኖች አማች ይቀርቡታል ስላልለ ያ ትርፍ ነገር ነውና የሰው ልጅ በአግባቡ የሚገባውና የሚገባውን ነገር ብቻ መስጠት አገልጋይነት ነው በእኔ እምነት ማለት ነው። አመቱ ሙሉ የሚገባውን ነገር ከልክለው አንድ ቀን ደግሞ ትርጉም የሌለው ነገር ብታረግለት ብዙም ትርጉም አይሰጥም። ለመቃወም ሳይሆን ማለት እንትኑን ነው እንጂ ጥሩ ነው። እኔ ለተቃውሞ አይደለምና ግን በዛ ደረጃ እንዲገባንና እናንተም የራሳችሁ እንድታረጉ ነው። ፕሮግራማችሁ በጣም ምርጥ ነው። የምታነሱትን ሀሳብ እጅግ በጣም ነው የምወደው። ሹክራን ጀዚለን ብንላል። በጣም ነው የምናመሰግነው። ሹክራን መርሃባ ቢዚ ሰላም አለይኩም ሰላም ወራህመቱላህ። እንግዲህ አሁን ከአስተያየት ከሰጠን ቤተሰባችን በመነሳት በነገራችን ላይ በተደጋጋሚ አሁን እድሉን መፍጠር ነው እድሉን መጠቀም ያስፈልጋል። ብዙዎቻችን እንደዚህ ያለውን እድል የአንተ አገልግሎት ስላጣህ ብቻ ሳይሆን መናገር ያለብህ አገልግሎት አቢዩስ ሲደረግም አንተ ላይ እንዲደረግ ማትፈልገውን ነገር ሊሆን ስላታድርግ ምን ነው በምክንያት ነው። እንደዚህ ያሉ ሐሳቦችን አንስቶ በአንድ ወቅትም ቢሆን መናገር ሌላው ጋር የሚጋባ ጥሩ መንፈስ ይኖራል። አሁን የአዲስ አመት መጀመሪያ ላይ ነን። የአዲስ አመት ዋዜማ ላይ ይሄንን መንፈስ ይዘን መሻገር ምንችል ከሆነ በቀጣይ በ2015 ምናልባት ያገልግሉት ሌቦችን ልናጠፋ ምንችልበት አዲስ ዘመቻ እንዲኖር መቀስቀሻ ይሆናል። ዛሬ ሊስትሮ ዝቅ ብሎ ጫማ ሲጠርግ የነበረ ያንተ ጠቅላይ ሚኒስትር ብዙ ኢንዲኬተሮች ይኖራሉ። ብዙ ምን ብለናል ቀድም በመነሻችን ላይ የሚደረጉ ደግነቶች የሚደረጉ አገልግሎት ሲስተሞች የሚጋቡ ናቸው። ትላንት ጫማ ዝቅ ብለ እየጠረክ ነበር ዛሬ ግን አገልግሎት አላገኘውም ብለ የምትጠይቅበት ፕላትፎርም አለህ ማለት ነው። በየክፍለ ከተማው መጥረጊያ ይዞ የሚወጣው በየክፍለ ከተማው ይሄ ለፎቶሾፕ ምናምን አንዳንዶቹ ያስቁኛል። ሱፍ ሰብስበው በሬ ይገርፋሉ። ሱፍ ሰብስበው ቢያንስ እንኳን እንትን ቱታ ለብሶ አወጣም እንዴ? የሚያስቁ ሰዎች እኮ አሉ። እንደዚህ አይነት አመራር አለ። ጠቅላይ ሚኒስትሩን አየው ብሎ በፒካፕ ውሃ የሚያጠጣ ደግሞ ትመለከታል። ዝናብ እየዘነበ ውሃ የሚያጠጣ ደግሞ ትመለከታል። ዝናብ እየዘነበ ውሃ የሚያጠጣ ደግሞ ትመለከታል። እንደዚህ ያለውን ነገር ለማየት የሚመቸን ሐሳቡ ላይ ስንነጋገርበት ነው። ወደ ጠረጴዛ ያመጣነው ሐሳብ ሁሉ ያሸንፋል። ከጠረጴዛ ጀርባ አድርገን ዝም ብለን ጉምጉምጉምጉም የምንለው ነገር ነው አደገኛ የሚሆነው እንደ ሀገርምና። እንደዚሁ ያለው ሀሳቦች መነሳታቸው በጣም ጥሩ ነው። ያየበትን አንግል በጣም ስለወደድኩት ነው ይሄን ሀሳብ ያነሳሁት። በነገራችን ላይ አድማጭ አለን። ኦኬ ሄሎ ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ። ከኋላ ሬዲዮ አለ። እንደምን አረፈዳችሁ? አለን አለን ጋሽ፣ እንደምን አለ? እግዚአብሔር ይመስገን። እንኳንም ለአመት በዓሉ ለአውደ አመቱ መዳረሻ አደረሰን። ከኋላ ሬዲዮ አለ።
አዎ ይቻላል። እሺ ይቻላል። እሺ ይቅርታ ስላቆየነት። እሺ ችግር የለውም። ለለቱ እንኳን እንድታደራችሁ እንደምን አረፈዳችሁ? አለን አለን። እርሶ ጋር ሰላም ነው? ክብር ምስጋና ለፈጣሪ ያደረሰን አምላክ። አሜን አሜን። እንግዲህ ዛሬ እንግዲህ እለተ ቋሜ ላይ ነው ያለነው። እለቱ አርብ ነው። ቋሜ 4 ላይ ነው የምንገኘው። ቋሜ እንግዲህ ያው እንደምታወቀው 5 ቀናት፣ 5 ቀኖች ደግሞ በተለያዩ እንትኖች ተሰይመዋል። የበጎነት፣ የአምራችነት፣ የሰላም፣ የግብርናና የአንድነት ተብሎ ተሰይመዋል 5 ቀኖች። እና እነዚህ ቀኖች ምናልባት እንደው ተግባራዊነታቸው ምን ያህል ነው? እነዚህ አባባሎች ከቃላት አልፎ ተግባራዊነታቸው ምን ያህል ነው? ሚዛን የሚደፋ ነው ወይ ተግባራዊነታቸው? ስለ አነስተኛ ነው ምልክ ተግባራዊነታቸው ያን ያህል አይደለም። ግን አሁን መጪው ዓመት እንግዲህ አዲስ ዓመት መጥቷል። አዲስ ዓመት እንግዲህ ልንቀበል ነው። አዲስ ዓመት ስንቀበል ምንድን ነው? ዘመን እኮ ጊዜ ነው። የጊዜ ሂደት ነው። የተፈጥሮ ሂደት ነው። ያው ዘመናት ይቀያየራሉ፣ አመታት ይሄዳሉ ይመጣሉ፣ አይደል እንዴ? መለወጥ ያለብን መቀየር ያለብን እኛ ነን። በአመለካከት፣ በአስተሳሰብ፣ በተግባር መቀየር መለወጥ። እንደሚታወቀው ብዙ ችግሮች አሉብን፣ ብዙ ማህበራዊ ችግሮች አሉብን። በድህነቱ፣ በኑሮ ውድነቱ፣ በአገልግሎት አሰጣጡ በሙሉ በችግር የተሞላ ነን እኛ። ግን መለወጥ ያለበት ይሄ ነው። ይሄ ነው መቀየር ያለበት። አዲስ ዘመን ሲመጣ መለወጥ፣ ችግሮች መቀረፍ አለባቸው። ሙሉ በሙሉ እንኳን መወገድ ባይችሉ ቢያንስ ቢያንስ መቀረፍ መቻል አለባቸው። አሁን ቅድም ስለ አገልጋይነት እያነሳችሁ ነበረ አይደለ? አገልጋይነት ዛሬ የሀገራችን ባለስልጣኖች እንደ ጣዖት እንዲመለኩ ነው የሚፈልግ፣ እንዲሰገድላቸው ነው። የስራ ግዴታቸው መሆኑን እንኳን አይረዱትም፣ አይገነዘቡትም ይመስለኛል። እንዲሰገድላቸው ተሽቆጥቁጠው ተልቅ ተቅለስልሶ አንገት አቅለስልሶ እንዲስተናገድ ነው የሚፈለገው። እግራቸው ላይ ወድቆ እንዲለማመጥ ነው የሚጠብቁት እነሱ። ግን ለምን ይሄ ሁሉ ችግር ዛሬ ሁላችን እናውቀዋለን። በፖለቲካው፣ በማህበራዊ፣ በኢኮኖሚው ጠቅላላ በችግር የተሞላ ነን እኛ። በዚህ ላይ ደግሞ አሁን ባለንበት ደግሞ የጦርነት ሲጨመርበት በእንቅርት ላይ ጆሮ ደግፍ እንደማለት ነው። እና ግን እግዚአብሔር አምላክ መጪውን ዓመት የሰላም፣ የፍቅር፣ የአንድነት፣ የስኬት ዘመን እንዲሆን እመኛለሁ። ማሜ ክብረት ይስጥልኝ። አንተም ማሜም ታሚም ሁላችሁንም ላመሰግን እወዳለሁ። በጣም ነው የምናመሰግነው። ክብረት ይስጥልን። መጪው ዘመን የደስታ የሐሴት የብርሃን እንዲሆን እመኛለሁ። በነገራችን ላይ ማሚ አንድ እሺ፣ ዛሬ እውነቴን ነው እነዚህ ባለጸጋዎች ሀብታሞች ሀብታቸው እየጨመረ በሄደ ቁጥር ስስታቸው በዚያው ልክ እየጨመረ ነው የሚሄደው ይመስለኛል። ለምን ዛሬ የስንት የፎቅ ባለቤት የስንት አውቶቡስ ባለቤቶች ሆነው ስግብግብነታቸው ስስታቸው እየጨመረ ነው የሚሄደው እንጂ ለምን እውነቴን ነው እስ ያለኝን እንኳን አስበል ያለኝን ልጠቀም እድሜና ጤና ስጠኝ እንኳን አይሉም። እድሜ ልካቸውን ሀብት በጨመረ ቁጥር ስግብግብነታቸው ስስታቸው እየጨመረ ነው የሚሄደው። ልቦና ይስጣቸው። አሜን አሜን አሜን። እኔ ጌታ አሜን አሜን። ተባረክ። አመሰግናለሁ። አሜን አሜን። ቆንጆ ሀሳብ ነው ያነሱት አባቴ። ለሁሉም ልቦና ይስጠን። ዛሬ የአገልግሎት ቀንን አስመልክተን እያወራን ያሉ ቀኖች፣ በነገራችን ላይ አሁን የእናቶች ቀን፣ የአባቶች ቀን፣ እናትና አባት ሁሌም አሉ። ግን ቀኖችን ማውሳት ምንድን ነው የሚጠቅመው? አንደኛ ሰዎችን ረሺ አድርገን ፈጠር ናቸው ነው የሚለው። ስለዚህ ምን ይፈልጋሉ? ማስታወስ ይፈልጋሉ። የሚዲያ ዋናው ዓላማ ችግሮች እንዲፈቱ ብቻ ሳይሆን ችግሮች እንዲታወሱ ማድረግም ነው። እንደዚህ ሀገር አገልግሎት የሚሸጥበት እንደዚህ ሀገር ኮራፕትድ የሆነ ሲስተም ያለበት ሌላ የአፍሪካ ሀገር ያለ አይመስለኝም።
በጣም በኮራፕሽን አሁን ናይጄሪያ ነበር ቶፕ አፕ ተደርጋ የምትወሰደው በእንደዚህ በኮራፕሽን ውስጥ ያለ ማለት አሁን ከጊዜ ወደ ጊዜ ያደገ የመጣ ባግልቡት አሰጣጥ እየዘቀጠን የመጣንበት ሂደት ስላለ ቀኑን አንስቶ ማውራት እንደዚህ ጋልቃውም ነው እንደዚህ ጃገር ምናምን የምትለው ነገር ፖለቲከኛ ከመቃወም ውጪ ሌላ አማራጭ የለውም ምንም ምክንያቱም ኬንያ የሄዱ ሰዎች ብዙ ነገር ይነግሩናል ከኛ ይዋሰም ስላለ ማለት ነው ግን ችግሩ የለም ሳይሆን እኔ የዚህ ሀገር ችግር አሁን ኬንያ ላይ ምን መሰለ የኛ ሀገር ብቻ እንዳይ አይደለም ኬንያ ላይ ያለው ችግር በኬንያ ደረጃ አገልግሎቱን ታገኛለህ ነው ብለህ ነው አገልግሎቱን ታገኛለህ ባይኒሚስ አሁን ናይጄሪያ የራስን ፓስፖርት እኮ ቀዶ ይቀዶ ካልሰጣው ገንዘብ የራስን ፓስፖርት ይቀበላል ፓስፖርት የሚያዩ ወይንም አሳላፊው ማለት ከዛ የሆነ ነገር አስገባበት ተብለት ጠይቃለ ሳታስገባ ከቀረ እዛው ፓስፖርቱን ይቀደዋል እና አገል ምን እንደሚያቅ ኖ ፎርጂ ሰርቶ ይሰጣል ሻይ እንዴት ሰርቶ እዛው ይሰጣል እንትን እንዳይል ነው አንዳንዴ ወጥቶ ማያቅሰው በቃ እቺ ሀገር እንደው ምናምን እንዳማረር ብለ ስንዴታማ የት እሷን አባባል ስለማልወዳት ነው እንደው እቺ ሀገር በቃ እኔ የራሴን ሀገር ከነ ችግሯም ቢሆን ስለምወዳት ማለት ነው ሌላ መሄጃ ስለሌለኝ ፓስፖርት ግን አለኝ ለሁሉም ግን የዚህ አንድ ሰው አገልጋይ ሲባል የመሪነት ስልጣኑን ሌሎችን ለመጥቀምና ለማገልገል እንደ መሳሪያ አድርጎ መመልከት ያስፈልጋል። አገልጋይ መሪ ነው ባለ ስልጣንና ከፍ ያለ ደረጃ ያለው ሆኖ መታየት እንደሌለበትም ቀደም ካነሳነው ከክርስቶስ አገልግሎት ጋር እንዳይጋጭ ማድረግ ያስፈልጋል ዝቅታ ከፍታ ነው ብለን ስለተነሳን ማለት ነውና አገልግሎት ላይ ያላችሁ በየትኛውም አገልግሎት ላይ ተሰማራችሁ ሰዎች እኔ ለምሳሌ ቡና መጠጣት ወዳለሁ ቡና በጣም ወዳለሁ ቡና ያመናጨቀች ምታፈላና ምታቀርብልኝ ልጅ ጋር አልሄድ ውጪ ምግብ መገባለሁ ያመናጨቀ የሚያስተናግደኝ ሰው ጋር አልሄድ ልብስ ከሱቅ ገዛለሁ ያመናጨቀ ከፈለከ ግዛ ካልፈለክቶ ፊክስድ ፕራይስ ነው ብሎ ከሚለኝ ሰው ጋር ልገዛ አልሄድም ሰርቪስ ምን ይፈልጋል ሆነስት መሆን ይፈልጋል መተናነስ ይፈልጋል ፈገግታ ይፈልጋል ቻይኖቹ እኮ ይላሉ ፈገግታ ከሌለ ነጋዴ አትሆን ይላሉ ፈገግታ ከሌለ ነጋዴ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ፈገግታ ሰደቃ ነው ይላሉ የሚሰጥ ምንዳ ነው ማለት የሆነ ሰው ፈገግ ብሎ ሲያወራ የሚሰጥህ የሚያጋባብህ ኢነርጂ አለ አገልግሎት ልክ እንደዛ ነው አገልግሎት የሚሰጡ ሰዎች ዛሬ ተፈርሞ የሱ ዊዝነ ሰከንድ ፈርሞ የሚሰጥህን ደብዳቤ ሊያውም ከጥሩ ፈገግታ ጋር ሊያውም ከጥሩ አክብሮት ጋር ከመቀመጫው ብድግ ብሎ ሰርቭ ሲያረግህ ጉዳይ ባይኖርህ እንኳን ዝም ብለህ እኮ ትመጣለህ የሱ ሆስፒታሊቲ በጣም ደስ ስለሚልህ ማለት የሆስፒታሊቲ ጉዳይ ወይንም የኛ የአገልግሎት ሰርቪስ በጣም የሚተች ነው በነገራችን ላይ በቱሪዝም ሴክተሩም ላይ ነው በቱሪዝም ሴክተሩን እየጎዳው ያለው አንዱ የሆስፒታሊቲ ጉዳይ ነው ኢቭን በቱሪዝም ገንዘብ በመታገኝበት ሴክተር እንኳን እኛ ሀገር ላይ የከውጭ የሚመጡ ጎብኚዎች እዚህ ሀገር መጥተው ምን ይላል የቱሪዝም ፕሪንሲፕሉ ሀገር ውስጥ መጥቶ ባቆየት ይላል ለምሳሌ የሆነ ሰው ለሁለት ቀን ከመጣ ለሳምንት እንዲቆይ ማድረግ ነው ዋናው ግብ ማለት ነው ነገር ግን ለሁለት ቀን የመጣውን ሰውዬ በሁለት ሰዓት እንዴት ነው የሚያረጋው አገልግሎት አሰጣጣችን በጣም ብዙ ነገሮቻችን ኮራፕትድ መሆን ብቻ አይደለም እኮ አንችልበትም ሰርቭ ማድረግ አንችልም ክብራችን ይበልጣል መተናነስ አንችልበትምና ሱጋ ግን ክብር አሁን ጥሩ ሐሳብ አነሳልኝ ክብር ማለት ምንድነው የሚለው ነገር ስናመጣው ምንከበረው በሰራ ነው ልክ ነው ሳንሰራ አሁን እኛ ሀገር ጋር አብዛኞቻችን ጋር ያለው መሬት ላይ ያለው ነገር አቀድማ ነሳህ እኮ አንተ ክብር የከሌ ጎሳ ነኝ የከሌ ብሔር ነኝ የከሌ እንት ዘር ነኝ ምናምን ትላለህ እኮ እሱ እኮ ነው እዚህ እኮ ችግር ይሆን እሱ ነው ልንጥል ይገባል እሱ ነው ጥለ ነው ክብር ምን እንደውም በብዙ ጋርድ ከመንከበብ ይልቅ
ትክክለኛውን ስራ አገልጋይ ሆነን ካገለገለን ለሰጠነው ሰርቪስ ራሱ ስራችን ጋርድ ይሆነናል። ያው ለምን ይላል መሰለ ሰው መሪ ከመሆኑ በፊት ልቡ ከተገልጋይነትና ስውር ጌትነት መንጻት አለበት አለበት። ይሄንን መንጻቱን አስቀድሞ መመርመር ይገባዋል። ስውር ጌትነት ናፋቂ ልብ ያለው ሰው የታይታና የከብሬታ ወንበር ፈላጊ አገልጋይ እንጂ አገልጋይ መሪ ሊሆን አይችልም ነው። አዎ ገባ አይደለ? ለክን ለዛም ነው አየህ ልክ ጠቅላይ ሚኒስትሩ አንድ ስራ ሲሰሩ ልክ አስመሳዮቹ ይወጡና ልክ እንደሳቸው እንዳደረጉት ያው ለሪፖርተም እንዲመች ከነሱፋቸው ቀደም እንዳልከው አዎ በቃ ሲያርስ አረ ምን መንገር ከነሱፉ እግሩን ላይ ተቀልሎ በሬ ሲገርፍት መለከታለ ሞፈርና ቀንበር ጠምዶ የኔ አባት ገበሬው በነገራችን ላይ አቶ መሐመድ የተባለው አድማጫችን እሺ አገልጋይነትን ሰላምን ፍቅርን መማር ከፈለጋችሁ ገበሬን ተመልከቱ አሉ። በቴክስት ላኩልን መልእክት ነው ቀድም እንዳነሳውልህ ይሄ በመሪነት ውስጥ ሆኖ በስውር ከበሬታን ፈልጎ ወንበር ፈልጎ የመጣን ሰው መሪ ሊሆን አይችልም መሪ ሊሆን አይችልም። እንደዚህ አይነት መንፈስ ወደ አገልግሎቱ ከመጣ መልክ የሚሰራ ሰው ታቃለ ምን ነው መልክ ሰራሽ ይላሉ። አሁን ያራዳ ልጆች መልክ ሰራሽ ምናምን ይላሉ። መልክ የሚሰሩ ሰዎች አሉ። ይሄ አሁን ፎቶሾፕ ማለት ነው። አጋለ ፎቶ ላይ ብቻ ፎቶጄኒክ የሆኑ ሰዎች ጥሩ ካሜራማን ይዘው ሄደው የሆነ ነገር ሲያደርጉ አንድ አሮጊት ሲረዱ አንድ ዘይት ሲሰጡ አንድ በግ ሲሰጡ ለሰባት ሆነው እኔ በቀደም ለት አንድ እንት ላይ ማህበራዊ ሚዲያ ላይ ያየው ነበር በጎነት ምናምን በሚለው ላይ ለሞዘዳቸው ራሱ ፎቶ ከተነሱ እርግጥ አረጋግጣል ግን ለኔ ፎቶው ነው ያየው ቆይ እንመለስ ነው በሰዎች የ እንትን የሚቀልዱ ሰዎች አሉና ይሄ አገልግሎት የመጣ ይሄ መልከኛና ገባሪ ኑሮ ስርዓት እንዲስፋፋ ያደርጋል። መልከኛና ገባሪ ኑሮ ስርዓት አሁን ያለንበት ማለት ነው። አንድ አገልጋይ ኑሮ ተፈትሾ ዝናን ስልጣንን ሀብትን ክብርን የተለየ ጥቅምን ከመፈለግ ነስቶ ካልተገኘ እርሱ ሎሌ ወይም አገልጋይ መሪ ነው ለማለት በጣም ከባድ ነው። ቀድምን ብለናል አገልጋይነት መተናነስ ነው። ስንተናነስ እንግዲህ ክርስቶስን ተመልክተናል። መተናነስ ምን ደረጃ እንደሆነ ከፎቶ ያለፈ መተናነስ ያስፈልጋታል አገራችን። በእኛ ሀገር የፖለቲካ ስርዓት ውስጥ ሌሎችን ለመርዳት ሌሎችን ለማገዝ ዝና ስልጣን ሀብት ክብርና የተለየ ጥቅም በመፈለግ ማገልገል ሳይሆን የትኛውም ደረጃ ያለውን ሐሳብ የትኛውም ደረጃ ላይ ያለ ነዋሪን አገልጋይ በመሆን በተጨባጭ ማሳየት ያስፈልጋል። ከፎቶ ያለፈ ነገር ያስፈልጋናል። ሁሌም ግን እኔ እንደምለው ሁሌም ነገሮችን ጠረጴዛ ፊት አምጥቶ መነጋገርን የመሰለ ነገር የለም። ያገልግሉት አስተጣጥ ስርዓታችን ሪፖርት ይገመግማሉ አይደል? ሪፖርት እኮ አገልግሉት ማለት ነው። ግን እኮ ጠረጴዛ ዙሪያ ይነጋገራሉ። የሚነጋገሩት ምንድነው ነው አይደለም? የዛሬ አጀንዳችን እንግዲህ በአመት ውስጥ የፈጸምነውን ያፈጻጸም ሂደት እናያለን። እንግዲህ እንደምታውቁት ያው በመስሪያ ቤታችን ወይ በወረዳችን ላይ እንደምናየው የገመገምነው ነገሮች አሉ። አንዳንድ ችግሮችን ተመልክተናል፣ አቅጣጫ ማስቀምጠናል። በመቶ ፐርሰንት አቅደን ነበረ። ያው ካለው በመቶ ተከናው ነው ከመቶ 10 እንጂ ከመቶ በመቶ 10% እንትን ብላ አንዳንድ ችግሮች አሉ ያልተፈቱ ይሄንባቸው ያሉ። ለምሳሌ ይላል አንድ አውጣና ስለጠይቅ አዎ እነዛን ችግሮች እያየን ነው። በማህበረሰቡ ዘንድም ያለ ችግር አለ። እነሱን እያስተካከለን ያለ ነው። ያው በያዝ ነው በጣም ጥሩ እቅዶች ነው ያዝ ነው ብለው ልክ ስታወጣ ከዛ ሐሳብ አለኝ ብለ እዚህ ጋር እነዚህ ኮ ችግሮች አሉ ብለ ስትል አዎ እነሱ ችግሮች የተፈጠሩት ይላል።
እነዚህ ችግሮች የተፈጠሩት እነከሌ እኛን እንትን በማለታቸውን በመቃወማቸውና የኛን ስም ለማጥፋት በማድረግ ነው እንጂ ይሄን አድርገናል ብለው ከዛ ጠረጴዛ ዙሪያ ከዛ አንተ ካላጨበጨብክ ልክ ከስራ ስትወጣ በማግስቱ ከሌ ብለው በግምገማ ትክክሉን ነገር ስትናገር ቋረጓል ማለት ነው። አላሰራ አድርገው አዎ፣ ብዙ ሰው አገልጋይነት ይሄ ገዥነት የሚመስለው ሰው አለ። አዎ፣ ገዥነትም ነው ከማስመሰል መውጣት መቻል አለብን። ለዚህም ነው ራሳችንን ነው ግን አሁን ሪፖርት ስታቀርብ ምን እንደመሰልከኝ ታውቃለህ? የሆነ እኔ ድሮ ማስታወቂያ ሚኒስትር እያለሁ የሰው ሀብት አስተዳደር ነበር። እሺ። ልክ እንደሱ ነው ሪፖርት አቀራረብ። ፊቴን እንትን አስመስዬ እንትን አረ ሪፖርት አቀራረብ ምስል አሰርቼ ችግሩ አለ፣ ችግሩን ለመፍታትም ችግር አለ ከሚለው አይተናነስም። ልንገርህ ደግሞ አንድ እንትን ላይ ጤና ጣቢያ ተሰርቶ ገና እኮ አልተገባበትም፣ ተሰነጣጥቋል ጤና ጣቢያ። እዚህ አዲስ አበባ ነው። ከዛ እኔ በተወካይ ነበርኩና በእንትን ውስጥ ከዛ ጥያቄ አነሳሁ። ሽንት ቤቱ ራሱ እንትን አላለም፣ ለምንድን ነው የማይከፈተው የጤና ጣቢያ ኮንትራክተሩ ማለት። ከዛ ችግሩ የተነገሩ የክፍለ ከተማው ስራ አስፈጻሚ የነበረው በወቅቱ ሁሉን ችግር እኔ ወስዳለሁ አለ። ከዛ እሺ እርስዎ ወሰዱ፣ ይሄ ችግር ሳይፈታ እንዴት ነው ወደ ስራ የሚገባው? ቆርቆሮ ያፈሳል ከላይ ባለ አራት ነው ባለ ሶስት ፎቅ ነው እና ከላይ ያፈሳል። ላብራቶሪ ክፍል እንደዚሁ በሩ አይገጠምም። እነዚህ ነገሮች ሳይስተካከሉ እንዴት ነው የሚሄደው ሲል ከዛ አግሮመረሙ ሌሎቹ እንትኖች። እንዴ ችግሩን ተነጋግረናል፣ ለምንድን ነው መልሰን ወደኋላ የምንመለሰው ብሎ እኔን ኮምፕሌን አደረጉ። አይ በቃ እሳቸው ከወሰዱ እሺ፣ ቀጥሎ አንተ ችግሩን ወሰድ ካለ ኃላፊነቱን እንዴት ነው መፍታት ያለብኝ ብለ ነው የምትቀጥለው አይደለም። ከዛ ኮንትራክቱ ተነሳና ደግሞ ሆን ተብሎ የእኔን ስራ ለማጠልሸት እኔ በተሰጠኝ ልክና በስፔሲፊኬሽኑ መሰረት ነው የሰራሁት በሚል ቱግ አለብኝ። እንግዲህ አለማየት አንዳንዴ ይጠቅማል፣ የሰዎችን ፊት ኮሳተር እና ከዚህ ከማስመሰል ውስጥ እንውጣ። እኔ አሁን ያናደዱ ሌሎቹ ናቸው። በቃ ደግመን ሀሳቡን ብትንትን ተነጋገርን ማለት አወራን ማለት ለችግሩ መፍትሄ አቅጣጫ ሰጥተን መሄድ መቻል ካልቻለን ዝም ብለን አወርተናል ተሰብስበን አጨብጭበን መውጣት ማለት አይደለም። ተነጋገርን ማለት መደማመጥ መቻል አለብን። ተደማመጥን ማለት መግባባት እንግባባለን። ተግባባን ማለት ለችግሩ መፍትሄን ማምጣት የሚችል አቅምን አዳበርን ማለት እንጂ አሁን እንደሚባለው ተሰብስበን እንዲ ነው። አዎ ችግሩ አለ እንዲ ሁሌ ትላል አይደለ? ለምንድን ነው ስትል አውቀዋለሁ፣ ያው የካበተም ልምድ ስላለ ከኃላፊዎች ጋር ያው ብዙ ጊዜ ሰዎች ይለዋል ለምን አትጋብዝም ሲሉ የምትመልሰው መልስ አለ። አንተ ችግሩን ከመጀመሪያ መልሳቸውን ስለማቅ እንትል ነው እሱ። ከእሱ አስተሳሰብ ወጥተን ከማስመሰል ውስጥ ወጥተን ወደ ራሳችን እንምጣ። እንጠይቅ ራሳችን፣ እኔ ማን ነኝ? የት ነው ያለሁት? ለምንድን ነው የምኖረው? እነዚህ ነገሮች ሁል ጊዜ እንጠይቅ። ያንን ስንጠይቅ ቅድምም እንዳልከው አይናችንን ጆሯችንን ጨፍነን ነፍሳችንን እንጠይቃት። የቱ ጋር ነው ያለሁት? ምን እየሰራው ነው? በተሰጠኝ ስልጣን ባለውበት ኃላፊነት ቦታ ላይ ምን እያደረግኩ ነው? ከዛም ባለፈ ኃላፊነትም የትኛውም ስፍራ እንሆን እንደው ተራ ሰው የሚባል የለም። እኔ በእኔ እምነት ውስጥ ተራ የምለው ሰው የለኝም። ግን የትኛውም ሰው ቦታ ላይ ሆንም እኔ በዚህ ምድር ውስጥ የተፈጠርኩት ለምንድን ነው? ለምንድን ነው የምኖረው? ለምንድን ነው እዚህ ጋር ያለሁት ብለን መጠየቅ ስንጀምር ያኔ ነው በጣም በሚገርም ሁኔታ ቅድም እንዳነሳኸው አስመሳይነት፣ ይሄ ከስነ ምግባር ወይንም ስነ ባህሪ ጋር በተያያዘ ህይወትና አገልግሎት ያለ ትህትና ወይንም ያለ ባህሪ መቅረጽ ምንም ፍሬ የለውም ይባላል። ይሄ ማለት የተሰጠን የአገልግሎት ጸጋና የእኛ ባህሪ ፈጽሞ አይገናኝም። ፈጣሪ ለእኛ የሰጠን ጸጋ አለ እና የእኛ ባህሪ ፈጽሞ አይገናኝም። ፈጣሪ ለእኛ የሰጠን ጸጋ ጸባይ ታይቶ ጾምና ጸሎት ተለክቶ አይሰጥም። ባህሪ እየታየ አይደለም እኮ ጾምና ጸሎት ተለክቶ የሚሰጥ። ልክ እንደዛው ባህሪያችን ያልተቀረጸ ከሆነ አገልግሎታችን ሊያበላሽብና ፍሬ አልባዎች ሊያደርገን ይችላል በህይወታችን ውስጥ ማለት ነው። እንግዲህ ፈጣሪ ጸጋን ሲሰጠን
ባህሪያችንን ተመልክቶ ሳይሆን በቸርነቱ ነው አይደል? አዎ በለጋስነቱ ነው እንጂ እኛን ባህሪ አይቶ አይደል? አንተስ በተሰጠ ጸጋ ሌሎችን በትክክል ማገልገል ካልቻልክ ወይንም ደግሞ ትህትናና ባህሪ መቅረጽ ካልቻልክ የተሰጠን ጸጋ አባክነሃል ማለት ነው። ሁላችንም የተሰጠን ጸጋ አለ፣ የተሰጠን መክሊት አለ። የተሰጠንን ጸጋ እያባከንን ነው። የተሰጠን ጸጋ ደግሞ መልካም ባህሪ ነው፣ ትህትና ነው፣ መተናነስ ነው፣ አገልጋይነት ነው። ነገር ግን ቅድም ልክ መግቢያችን ላይ እንዳነሳ ነው ደግነት ከነፍሳችን እየራቀ ሲመጣ ልባችን እየጠበበ ይመጣል። በዚህ ልብ መጥበብ ውስጥ ደግሞ አስተዋጽኦ የሚያበረክቱ በረከቶች አሉ። ክፋት፣ ተንኮል፣ ምቀኝነት፣ አስመሳይነት ምናምን የምትላቸው ነገሮች አሉ። ከነዚህ አስተሳሰቦች መውጣት የሚቻለው እነዚህን ደግ ባህሪዎችና ፈጣሪ የሰጠን ጸጋ ማሰልጠን ሲችል ነውና ይሄንን ጸጋችሁን ማሰልጠን ተለማመዱ። ትህትና፣ አገልጋይነት ያለ ትህትና ባዶ ነው። እንደ አገልጋይ መሪ በሌሎች ሰዎች ህይወት ውስጥ በጎ ተጽዕኖን የሚያመጣ ምሳሌነታችንን ተሻጋሪ የሚያደርግ ምንም ነገር የለም። በንግግር ምሳሌ ያደርጓል እኮ ሰዎች። አሪፍ መምህር ከሆንክ ተማሪዎችን በተገቢው መንገድ የምታገለግል ከሆነ ተማሪዎች ማንን መሆን ይፈልጋሉ? አንተን መሆን እኮ ነው ይፈልጋሉ። አንተን መሆን ይፈልጋሉ። በአካባቢ ደረጃ በጣም ተሰሚነት ያለው ሰው፣ የአካባቢውን ሰው የሚያገለግል ሰው ቁርጥ እኮ በቃ ያንን ሰው ለመምሰል ነው የምትሞክረው። በቤተሰብ ውስጥ ጥሩ አባት፣ ጥሩ ቤተሰቡን ሰርቭ የሚያደርግ እናት ልጅ ሲያድግ እኔ የእናቴ ፈለግ ተከታይ ነው መሆን የምፈልገው፣ እኔ የአባቴ ፈለግ ተከታይ ነው መሆን የምፈልገው የሚለውን ጸጋ እነሱ ላይ ትመለከታለህና ይሄንን ጸጋችሁን አታባክኑት ለማለት ነው። የተከበራችሁ አድማጮች፣ ታምራት መሐመድ፣ አብርሃም ሰብስቤ በጋራ አብረን እያስተናገድናችሁ ቆይታ አድርገናል። በ6804 ላይ ቴክስቶ የላካችሁ በ0115543316 ገብታችሁ መልእክቶችን ያስተላለፋችሁ ስለ እኛ አገልግሎት ምስክርነት የሰጣችሁ ሁሉ ከልብ አድርገን እናመሰግናለን።